ድህነት ተመስጭጋሪ ነገር ሰው እንደ ሰው ተፈጥሮ በጥልቅ ድህነት ውስጥ መኖር በጣም እንደሚቸገር ነው የተረዳሁት ማለት አሁን እንደዛ ኢምፖርታንት የሚባለው ስራ ሰራለሁ ግን በጣም የተቸገረ ኑሮ ነው ምኖር ሰዎች ሲገፈትሩ ለመገፍተር ከሆነ ይድካው ትገፈተራል ጥያቄና መልስ የለው እዚህ የኛ ስታንዳርድ የለንም ቢሉ ቤቴ መመለስ አሁን እናንተ ጋዝ እናንተ ፊት መቅረብ አልችልም ግን አይሴ ነው ለሚያሾፍብኝ እና ምንም አታመጣም ላሉኝ ሰዎች መልስ ነው ጠብታ ብዬ ስሙን የሰጠሁት ጠብታ ማለት እኔ በተማርኩ በትምህርት እኔ በጣም አውቃለሁ በሚለው ሙያ የኔ ጠብታ የት አለ ብሎ ራስ መጠየቅ ፍልስፍና ነው ህይወት ደግሞ በኢትዮጵያ ኮንቴክስት በጣም የተናቀ ነገር ነው የሰው ህይወት ያን የተናቀ ነው እኔ ላከብር የፈለግኩ የተናቀን አክብሮ ገንዘብ ማግኘት አይቻልም ስለዚህ ይህ ሀገር ስለ ቢውልዲንግ ነው የሚያወራው የሚቀጥለውን ብዙ አመት እነሱ ነው የሚቀጥለው ስለዚህ የሚከበረው ከሰው ልጅ ይልቅ ጉዞ ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ። አንዳንዶች ጉልበት ሲሉ እኛ ግን ሰው ነው እንላለን። ቢሶን ቅንጡ መኖሪያ ቤቶች ለጎበዝ ሰው ደሞዙ ኑ ዓለምን የሚያራምዷት ሰዎች ጎረቤት ይሁኑ። ቢሶን ሪል ስቴት ለተሻለ ኑሮ ሰላም ለናቺ መሪ ፖድካስት ነው የዛሬ እንግዳችን ክብረት አበበ ነው ክብረት አበበ የጠብታ አምቡላንስና ጠብታ ሜዲካል ኢመርጀንሲ ትሬኒንግ ሰርቪስስ ፋውንደር ነው በ2008 የተመሰረተ ሲሆን እስካሁን ከ150 ሺህ ሰው በላይ ትሪት አድርገዋል ከ1 ሺህ ሰው በላይ ወደ ውጭ ሀገር ኤቫኬት አድርገዋል ከ45 ሺህ በላይ ደግሞ የኢመርጀንሲ ሜዲካል ትሬኒንግ ሰጥተዋል ስለዚህ ዛሬ ስለ ኢትዮጵያ ሜዲካል ኢመርጀንሲ ሴክተር ምን እንደሚመስል እና የክብረት ኢንተርፕራይዝ ጆርኒውን የምናይ ይሆናል Enjoy. በጣም አመሰግናለሁ ስለጋበዛችሁ። ሪሰርች ስናረግ በጣም ብዙ ስለ ስራ ስለ እንዴት እንደጀመርክ ብዙ ያየን ነበርና በጣም ኢንትረስት ያረገኝ የሳስብ ኢትዮጵያ ውስጥ ያልተጀመረ ቢዝነስ ነው የጀመርከውና ብዙ ሰው ያው ወይ ሬስቶራንት ይጀምራል ወይ የተለያየ ነገር ይጀምራልና ለምን ጠብታን እንደጀመርክ ምን ኢንስፓየር እንዳረገ ከዛ ብንጀምር ደስ ይለኛል በጣም አዲስ ስለሆነ የመጀመሪያም ስለሆነ ማለት ነው በኢትዮጵያ ላይ እንደ ተርኒንግ ፖይንት ምቆጥራቸው ብዙ ነገሮች አሉ። እኔ እንግዲህ ድሮ ድሮ ወጣት ሆኜ በመጀመሪያ ነርስ ነበርኩ እና ባሌ ክፍለ ሀገር ጊኒር የሚባል ገጠር ውስጥ ነው 5 አመት ያለ የሰራሁት ከዛ ወደ ጥቁር አንበሳ ተዛው ሬስ መጣ አንስቴቲስቶንኩ የማድን በአማርኛ ይባላል ዘያ ህክምና ይባላል በየአንስቴዚያ ሙያ ውስጥ ገባው አንስቴቲስት ሐኪም ብቻ አይደለም ሊደርም ነው በዛች አንድ ሰው ታሞ በሰርጀሪ ከመሙ ለመፈወስ በሚደረግ ሩጫ ውስጥ ሲግኒፊካንት አማውንት ቦታ አለው ህመምን በማስታገስ ትንፋሽን በመቀበል ስለዚህ አንስቴቲስት ሲሆን ትንሽ ስለ ህይወት ያለኝ አመለካከት የተለወጠ መጣ አንዳንድ ህይወት እንዴት ነው መታየው ነው ፐርፐዝን መረዳት አሁን እንግዲህ ከ50 ፕላስ ሆኖኛልና ፍሬም እያረኩ ነው ለምሳሌ በጣም ሀብታም ሰው ወይ በጣም ባለስልጣን በጣም እናት እጅ ላይ ብትወርቅና በትንሽ ሚሊግራም ኦፍ አንስቴዚያ ከመኖር ወደ አኖር መኖር ስትለውጣቸው ፊልም ታረገው ነገር ህይወትን መታየበት ፐርስፔክቲቭ ነው ህይወት እንደዚህ ማጭር ነው
ሰዎች ትንሽ በተሳሳት ሞት አለ። ስለዚህ ለኔ አንስቴዚያ በጣም ተስማማኝ። ስማርም ጥቁር አንበሳ ሆስፒታል ውስጥ ነው የተማርኩት። በደንብ ወድጄው ተማርኩ። ቀደም ብዬ ጅማ ጤና ሳይንስ ስማር ብዙም ሙያውን ለመውደድ ችግር ነበር እንደ ለመናገር። ከዛ በኋላ መውደድ ውስጥና አንድ ነገር ስትወደው በጣም ሌላ ፒክቸር ነው ያለው ላይፍ ላይ። ስለዚህ በጣም እየወደድኩ መጣሁ። በመጀመሪያ ትግሌ ከራሴ ፐርሰናል ትግል ጋር ነው። ለምሳሌ በአንስቴዚያ ደሞዝ ለመኖር በጣም ነው የምትቸገረው። ስለዚህ ድህነት የሚባልን ነገር ፍሬም ለማድረግ ነው የሞከርኩት። ድህነት በጣም አስቸጋሪ ነገር። ሰው እንደ ሰው ተፈጥሮ በጥልቅ ድህነት ውስጥ መኖር በጣም እንደሚቸገር ነው የተረዳሁት። አሁን እንደዛ ኢምፖርታንት የሚባለውን ስራ ሰራለሁ፣ ግን በጣም የተቸገረ ኑሮ ነው የምኖረው። እና በቃ ራሴን ማየት ጀመርኩ፣ እንዴት እንዲህ ሊቀጥል ይችላል ብዬ ላይፍ። ስለዚህ ጥቁር አንበሳ ውስጥ ሆኜ ብዙ ሆስፒታሎች ሰራ ነበር፣ ወደ 6 ሆስፒታሎች። አሁን እዚህ ከተማ ውስጥ ኦፕሬሽን ቲያትሩን በዛ ወቅት የመጀመሪያዎቹን ሆስፒታሎች ያዋቀርኩት እኔ ነኝ። ከዛ እዛው ሰራለሁ። ስለዚህ ትርፍ ሰዓቴ ሁሉ ኦኮፓይድ ሆኖ ኪሴ ውስጥ ገንዘብ መኖር አለበት ለሚያስፈልጉኝ ነገሮች። እንደምታውቀው ሰው በህይወት ሲኖር ወይ የሆኑ ገበያዎች ይገባል ወይ አይገባም። ገበያ ለመግባት ገበያውን የሚመጥን ገንዘብ ይፈልጋል። ስለዚህ ከብዙ ገበያ ውጭ ከሆንክ ትንሽ መጠየቅ አለብ። እዛ እንደሱ ከሆንኩ በኋላ ግን ህይወት ደግሞ ገበያ ብቻ አይደለም፣ መግዛትና መሸጥ አይደለም ህይወት። ስለዚህ ወደ ፍሬም ወደ አረገ እንደዚህ እናንተን የመሰለ ሰው ጠርቶ ሊያነጋግረኝ የሚችል እናንተ እንድታነጋግሩኝ ያደረገ ስራው ነው። ወደዛ በር ምንድን ነው መሆነው? ህይወት እንዲህ ነው ወይ? ራስን ከድህነት ማውጣት ነው ወይ? ምንድን ነው ፐርፐዚ? ምን ላረግ ይሆን ብዬ በጠይቅ ጀመርኩ። እና ከእኔ ሙያ ጋር በጣም የተገናኘው የኢመርጀንሲ ሜዲካል ሰርቪስ ሲስተም ህክምና ሲስተም በሶስት ይከፈላል። ፕሪ ሆስፒታል፣ ሆስፒታልና ሪሃብሊቴሽን። ሶስቱ እንደ ሰንሰለት ካልተሳሰረ በጣም አስቸጋሪ ነው። ሰዎች የወደቁ ሰዎችን እንደፈለግ ካንስተ ሳይንስን ባላማከለ ሁኔታ አንስተ የነርቭ ሐኪሙን ነገ ቆሞ እንዲሄድ አድርግ ልትለው ትችል። ሰው የሚታከመው ችግር በገጠመው ቦታ ጭምር ነው። ስለዚህ ማንበብ ጀመርኩ። ጥቁር አንበሳ ብዙ ጊዜ ጥቁር አንበሳ ትልቅ ሆስፒታል ነው። የሀገሪቱ ሪፈራልና የጥናት ሴንተር ነው። ስለዚህ በየጊዜው የድንገተኛ አደጋ የመኪና አደጋ ብቻ እንኳን ብትወስድ 194 ሞት በየ10 ሺህ መኪና ነው። ይህን ከጃፓን ጋር ስታነጻጽረው 0.5 ሞት በየ10 ሺህ መኪና ነው። ጃፓን ውስጥ አንድ ሰው ለመሞት 20 ሺህ መኪኖች አስፋልት ላይ መውጣት አለባቸው። እኛ ግን በ10 ሺህ መኪኖች ይህ ሁሉ ሞት። የሞት ምክንያት የመኪኖቹ ብዛት አይደለም። ብዛት ከሆነ ጃፓኖች ነበር መሞት ያለባቸው ወይ አሜሪካኖች። እኛ በጥቂት መኪና የምንሞተው ለጥንቃቄ ባለን ፐርሰፕሽን አያርገው ነው። ደግሞ አደጋ ውስጥ ከገባ በህይወት ለመቆየት ያለ እድል በጣም ኢትዮጵያ ብዙ ገንዘብ መከላከል ላይ ማድረግ አለባት። ምክንያቱ ህክምናው የምንፈልገውን ያህል ስለማይሆን እዚህ ውስጥ ያለውን አስተሳሰቤ ነው ለማስፋት የሞከርኩት። እንዳልኩ ብዙ ተርኒንግ ፖይንቶች ያሉ፣ ለምሳሌ መኪና አደጋ ተከስቶ ትራፊክ ፖሊሶች እንዴት ለዛ ምላሽ እንደሰጡ ሳይ ምንድነው የምሰራው ብዬ አስባለሁ። አስታውሳለሁ ቤተ መንግስት አካባቢ ከሂልተን የሚመጣ መኪና አንድን የ8 ዓመት ልጅን ገጭቶ ትራፊክ ፖሊሱ በቅንነት እንዴት ሊያነሳት እንደሞከረ ሳይ ከአደጋው በላይ ጉዳት እንዳደረሰበት ተረዳው። እንዲህ እያሰብኩ እንግዲህ እንዳልኩ ህይወት ፐርፐዝ ነው ለእኔ። በመሀል ነው ዝናም ከመጣ ሊመጣ የሚችለው ገንዘብም ከመጣ ሊመጣ የሚችለው። ስለዚህ እኔ እንዲህ እያሰብኩ ጥቁር አንበሳ ግቢ ውስጥ ነበር መኖረው 10 ዓመት ያህል። እንዳልኩ ከትራፊክ ፖሊስ ጋር የተገናኘ ለምሳሌ በአርሰናል እና ምናምን ጨዋታ በሚል ተሰብስበው ኳስ የሚያዩ ወጣቶች ሽሮ ሜዳ አካባቢ አንዱ ሌላውን ሲያሸንፍ በግሩፕ ሆነው
አንድ ጓደኛቸውን እዚ አርተሪ ይደም ከዳው ላይ ወቆረጡት እና ባንድ ላዳ ልጁ ማከለ አርገው ተቁራን በሰደረስ ከሽሮሜዳ ለእንደዚህ አይነት ቀላል የመድማት ችግር የካቲት ነው ሜዳ ያለባቸው ግንም ቅርበት የድንገተኛ ምላሽ አንዱ ኮምፖነንት ነሱ ግን ተቁራን በሰደረስ ይዘውት መጡ እኔ ተረኛ ነበርኩ ስለዚህ በደማችን ውስጥ እንደ ኪሎ ግራማችን ከአምስት ከስድስት ሊትር ደም አለ እሱ በሀያ ደቂቃ ተንጠፍጥፎ ላይ ያልቅ ይችላል ስለዚህ ከመሃላቸው በከፍተኛ የእግር ኳስ ፍቅር ስለ አርሰናል እና ማንቸስተር የሚያውቁ ልጆች ደም እንዴት መቆም እንዳለበት አያውቁ ስለዚህ ልጁን በላዳ እያንዘፈዘፉ ምንም አይነት የመጀመሪያ ህክምና እርዳታ ሳይሰጡ ጥቁር መዛ ድረስ ይዘው ተመጡ እኔ ዘጠኝ ሰዓት ገቢ ነበርኩ ሳይ አወቅኩ ምን እንደሆነ ዛይጄ ከፍቼ ሳይ ልጁ ሞቷል ስርግን ላዳው ስርግን 5 ሊትር ደም አለ እንደዚህ አይነት ተርኒንግ ፖይንቶች ናቸው እኔን ነው መቼ ነው ይሄ ማረግ የምችለው የሚል ሀሳብ ውስጥ ከተተኝ ግን እንዲህ ያረኩ ይያለው አንድ ጊዜ አንድ እንግሊዘኛነት ያለው ሰው እንደ ድንገት በኢትዮጵያ 3 ሰዓት ላይ ከአውሮፕላን ሲወርድ የመተንፈስ ችግር ገጠመው ስለዚህ እኔ ሁል ጊዜ ስለ ድንገተኛ ህክምና አገልግሎት አንድ ቀን ይሄን የሚሰራ ድርጅት ከፍታለሁ ላለሁ የኔ ትልልቆቹ ሰርጀኖች ኢትዮጵያ ያፈረቻቸው ሰርጀኖች እንደምታውቁት ቁራን መሳሪያ ያሉት ያቃሉ የኔን ሐሳብ አንዳንዶቹ አሾፍብኛል አንዳንዶቹ ጥሩ ነው ይሉኛል ስለዚህ ለሚያሾፍብኝና ምንም አታመጣም ላሉኝ ሰዎች መልስ ነው ጠብታ ብዬ ስሙን የሰጠሁት ጠብታ ማለት እኔ በተማርኩ በትምህርት እኔ በጣም አቋቋለሁ በሚለው ሙያ የኔ ጠብታ የታለ ብሎ ራስን መጠየቅ ፍልስፍና ነው። አሁን ይሄ ትልቅ የአፍሪካ ፍልስፍና ነው። አፍሪካ ወደፊት መሄድ ከፈለገች ኢትዮጵያንም ጀምሮ ወጣቶቿ በተሰማሩበት ቦታ ሁሉ የኔ የታለ ብሎ መጠየቅ አለባቸው። በመጠይ አንተ ክሌም በማድረግ የምትወርሰው ነገር የለም በመርሳት በመስራት ነው እንጂ እኔ እናንተ መጠይቃችሁ ኮንፍሮንቴሽን ራሴን ግን መጠየቅ እችላለሁ። እኔ ራሴን ነው የጠየቅኩት። እኔ እዚህ ኦፕሬሽን ቲያትር ውስጥ አንገትን ቀና በማድረግ ህይወትን መመለስ የሚችል ከሆነ ይህን ላይ በየመንገዱ ለምን አላረገው? ስለዚህ እነዚያ የሚተርፉ እያንዳንዱ ሰዎች የኔ ጠብታዎች ናቸው የሚል ነበርና ያ ሰውዬ የመተንፈስ ችግር ሲገጥመው እነዚህ ሁልጊዜ ስለ ድንገተኛ ህክምና ማወራላቸው ሰዎች ይሄ ልጅ ያደርሰው ብለው እንግሊዝ ሀገር 8 ሰዓት ላይ መሄድ ነበረበት። ይህም የዛሬ ስንት ዓመት ነው? 2007 በፈረንጅ 2000 አመት ብለበኛው ለጥቁር አንበሳ እየሰራው ነው። ምንም ውጭ ሀገር እጅ አላቅም ማቀው ነገር የለም። ግን እኔ አሁን ለምሳሌ የኢትዮጵያን የአየር አምቡላንስ ስራን ማድረግ ፈልጋለሁ እና ኢንቪዥን እያረኩ ነው የምሰራው። የዛን ጊዜ እንደዛ አምቡላንስ የለኝም ምን የለኝም ግን እንትን አረጋለሁ ኢንቪዥን አረጋለሁ። ስለዚህ ፓስፖርት ነበረኝ። ጥሩ እንደምታውቁት እናንተ ልጆች ናችሁ ምትሄድ ካልሆነ ፓስፖርት አታወጣም። እዚህ ግን አይ ዶንት ኖ ብዬ ፓስፖርት አወጣሁትቼ ነበረኝ ኤክስፓየር ያደረገ ፓስፖርት ባይኖረ ይኖሮ እድሉም ቢመጣ መሄድ አልችልም። ስለዚህ ፓስፖርት አለው ብለው ሲጠይቁኝ ኦፍኮርስ አለኝ አልኩኝ። በስልኩ ሲሳሳቁ ሰማቸዋለሁ። ከዛ 8 ሰዓት ላይ እንግሊዝ ሀገር በረርኩ ህመምተኛውን ይዤ ማለት ቪዛ ምንም አያስፈልግም። ቪዛ ፓስፖርት የተሰጠ ቪዛ መጣ ወዲያው መጣ። የእነሱ ሲቲዝን ነው ምንም ጥያቄና መልስ የለው። የእኔ ሙያ ነው የተፈለገው። ሄድኩኝ እንግሊዝ ሀገር የመጀመሪያ ኤክስፖዠሬ ነው እንግዲህ። ከዛ ያንን ህመምተኛ ሳክሰስፉሊ ያደረስኩት መሙሪ ያስታገስኩ ሜዲካል ኦክሲጅን እየሰጣው 8 ሰዓት ሙሉ ከዚህ ስንነሳ ምን ያስፈልጋል የሚለውን በደንብ አናላይዝ አድርገን ይሄ እንግዲህ አሁን ወደ ውስጥ ስገባ ይሄ ሰርቪስ ኤር አምቡላንስ ሰርቪስ ሲስተም በጣም ትልቅ ኤሮኖቲክ ሜዲሲን ማለት ትልቅ ሜዲሲን እና አድርሽው ስመጣ ግን ምን ሌላ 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 ክብረት ወኝ መጣው። ድሮ ማስበው ብቻዬን ነው ማለት ዓለም ምን እንደሚመስል አላውቅም። አሁን ከዛ ስመጣ ግን አሁን ሁሉ ጊዜ ምን ላለው ስለምትናገረውና ስለምትሰራው ስራ
clarity of thought አለው ይላሉ። በቃ ሁሉ ማወቅ አልፈልግም አልችልም ግን እንጀራ ይስለሆነ ስለምሰራው ስራ ግን clarity of thought ከሌለ ያስቸጋሪ clarity of thought ደግሞ ዝም ብሎ አይመጣም ታም ኮሚቴ ደውና ለማወቅ በመወከርክበት መጣን ስለዚህ ስመጣ እኔ ከበፊቱ በተሻለ clarity of thought አለ እንግዲያ ደከመና አገልግሎ ማለት አንዱ ትልቁ አገልግሎት እንደምታውቁት እንደ አንዱ ጂዲፒ ነው አሜሪካ ለአንድ ለታመመሰው በስንት ደቂቃ ሪስፖንድ ታደርጋለች ብሎ የሚጠየቅ ጥያቄ ነው ስለዚህ ከእንግሊዝ ሀገር ከአምስት ቀን በኋላ ስመጣ ምን አየህ ግን ልክ ስትወርድ ብዙ የኢመርጀንሲ አምፕሎስ አብሶሉትሊ ያ ሄትሮ የሚባል አይሮፕላን ማረፊያ አንዱ ዊንጉ ተዘግቶ ያኪሞች ከዚህ ኮሚኒኬት ከኤምባሲ ደወለላይ ነው የአንድ ሰው ህይወት ምን ምንድን ነው ህይወት እንዴት እንዲህ ዲፈረንት ሊሆን ሊፈጠር ጀመረ አንድ ሰው ሁሉ መረባ ነው እና እንዳልኩ ነው መንገድ ጀርኒ ነው የሚያሳይ በቀላሉ መሞት የሚባል ነገር የለም ስለዚህ የድገተኛ ህክምና አገልግሎት ማለት አንዱ ምሰሶ ነው የህክምና አገልግሎቶች እኛ እንደምናስበው አይደለም እኛ በጣም ጥልቅ ደህንነቱ ስለሆነ ሰው ካመመው ዝም ብሎ ሲሞት የለ ነው ፊሎሶፊ ስለዚህ ይሞት ነው ግን ዓለም ለአንድ ሰው ይሮጣል ጠንካራ ኢኮኖሚ ያላቸው ሰዎች ሀገሮችና ስመለስ ከአምስት ቀን በኋላ ሪዛይን አደረኩ ከጥቁር አንበሳ ሆስፒታል ነቱም እኔ አሁን ባይኔ እጨሉ የሰው ምክር አልፈልግም ሁሌ ደግሞ ምን እላለሁ እግዚአብሔር እድል ነው የሚሰጠው የበጣቀም የራሳችን ጉዳይ ነውና ስመጣ ያንን ድንገተኛ ህክምና አገልግሎት በኢትዮጵያ ውስጥ በራሳችን መጣ ልንሰራው እንችላለን የሚል ውሳኔ ወሰንኩ ሪዛይን አደረኩ ከጥቁር አንበሳ ሆስፒታል ለጤና ጥበቃ ሚኒስቴር አመለከትኩ ሁለት መሰረታዊ ችግሮች ገጠሙኝ አንድ እንግዲህ አሁን ማቹር የሆነ የቢዝነስ አይዲያ እኔ ህክምና ላይፍ የሙሉ ህክምና ነው ሰራይ ነበር ቢዝነስ ምን እንደሆነ አላውቅም ዘመዶቼም አባቴ ወታደር ነው በዘመዶቼ መካከለም ዘነግዶ የሚያተርፍሶ አላውቅም ባክግራውንድ የለኝም ምንም መነገድ ግሬዛን ግዜ በጣም እንዳቅሜ ለማንበብ ሞክር ነበርና ስታውሳለህ ደሚሳማዮን መጻፍ ዘዴድ ኤድ ቢለው መጻፍ አነብ ነበር የብዙ የአፍሪካ ወጣቶች ችግር ዲፔንደንሲ ነው ሌሎችን ቁጭ ብሎ ለመጠበቅ መሞከር ሰው አንዱ ሌላውን ሳፖርት ሲያደርግ ከጥገኝነት የወጣ ሳፖርት መሆኑን መረጋጋት አለበት የሚሉ የራሴ ነገሮች አሉኝና ተመረ ያለው ሙያዬ ነው ሙያዬ ነው በሙያዬ ሰርቼ ሙያዬ ገንዘብ አምጥቶልኝ እኔም ተከበረኝ መኖር ነው እንጂ ሙያዬ በሰዎች የመርዳት ፍላጎትና ፐርሰፕሽን ላይ ማረፍ የለበትም የሚል አመለካከት ስለነበረኝ እንደማንም አንድ ሰው ተነስተ ፕራይቬት እንዳቀሙ እንደተማረው ልክ መለስተኛ ክሊኒክ ፋርማሲ ያን እንደሚከፍተው እኔም ድንገተኛ ህክምና አገልግሎት ሰዎች ከፍሎ የሚጠቀሙ በመሆን አለበት ሰስተነብል ሶሉሽን እሱ ቀጣይነት ያለው የሚል በጣም አሁን ፍሬም አድርጌዋለሁ ዛን ጊዜ ግን clarity of thought የሌለው ግን ወደዛ የሚገፋ ምንድነው ችግሩ እንዴት ባረገ ይሻላል የሚል ሐሳቦች ስለነበሩኝ እንጆ መለማረግ አልፈልኩም private entity ነው ነገር ግን በዲሲፕሊን በሞራል ሰዎችን ሴንተር በማድረግ እንዳንድ ቢዝነስ ለክላይንቶቹ ታማኝ መሆን ትረስት ለቢዝነስ በጣም ኢምፖርታንት ፋክተር ነው። ይሄ ለመስራት ነው መሞክረው ሲሉ ጤና ጥበቃ ሚኒስተር አይኛ እንጂ ወካረከው እንደገ መስከል ችግር የለም ስታንዳርድ ያስፈልግም ትፈልግ ተሰራዋል ኳሊቲ ምጣበቅም ችግር የለም። አይ ኢትዮጵያ ሁልጊዜ የሚለምኑ ሰዎች አጥናቂ ነች ቬሪ አንፎርቹኔት ስለዚህ እንደሱ ካረክ ምንም ችግር ይዛሬ እንሰጣል ቢዝነስ መታረጋው ከሆነ ግን አያንተም ቢዝነስ ቼክ መናረጋው ስታንዳርድ ይለን ዛኔ አዲስ ሐሳብ ስለሆነ አዎ ስለዚህ እኔ ከጦራን በሳ ለቅቄ ያለው
ግን ለቤተሰቤ ዳቦ ለመግዛት በየሆስፒታሉ ሰራለሁ እንጂ እንደ ቲፒካል ማንንም ኢንተርፕሬተር ልትቸገር ሁሉ ሰውት ይችላል። ግሪዛን ግዜ 6 ወር ፈጅ ይሄ ንግግር ግን የኢትዮጵያን ስታንዳርድ ጻፍኩ የድንገተኛ ህክምና ስታንዳርድ ራስም አዎ አርጊመንቴ የዛን ግዜ ስለ ዓለም ያለኝ እንትን በጣም ሊሚትድ ነው። እኔ አሁን እኔ ያልተጓዝኩበት ሀገር ሄድ ማለት ቆጥራለሁ። በጣም ትራቭል አድናቂ ነኝ። እኔ ሰዎች በተለይ ወጣቶች 3 4 ማስተርስ ያዙን ከሚሉ ሌሎች እንዴት ነው የሚኖሩት? እድል ካገኙ ትራቭል በጣም አይምሮን የሚያስፋ ነገር ነው። እኔ ባየው እኔ በኔ ፐርሰፕሽን ለዚህ ብዙ ሀገር ብዙ 58 ሀገር በላይ ትራቭል አድርጌያለሁ። በርኩበት ሁሉ አይምሮን ያዘጋጀ ነው ለመማር የሚሄደው። ዘ ዲፈረንስ ኢዝ ዛት ምንም ትራቭል ብታረግ ምንም ኤክስፖዠር ብታይ እኔ ተጨርሻለሁ ሌሎች ያስተምሩኝም ካል ይበላሻል። ምንድነው እንዴት ነው ራስን ብታዘጋጀው? አሁን ለምሳሌ አንድ ቦታ ብትወስድ ለሀገሩን ካልቸር ለማወቅ ምንድነው ከኛ የሚለያቸው ከኛ ጋር አንድ የሚያረጋቸው ኢኮኖሚ ምን ይመስላል የህዝቡ ዩ ኖ ሁሉን እንጆይ ያረጋዋለን ተራራው አፈሩም አየሩንም ደስ ይለኛል ትራቭል ማድረግ ነው ለመናገር ህልሜ ሁሉንም አገራት ማየት ነው። እና የዛን ጊዜ ግን በጣም የተወሰነ ነው ልምዴ። ስለዚህ ያው መጻፍ በየቤታችን ስለሚገባ በሱ ምክንያት ነው ኢንተርፕረነር ነኝ ብዬ ማሰብ የጀመርኩት። ስለዚህ የመጀመሪያው ችግርም በዚህ ተወጣው ስታንዳርድ ጻፍኩ። ስታንዳርዱ በኢትዮጵያ ባለጤና ጥበቃ ሚኒስቴር ተቀባይነት አገኘ። ሁለተኛው ቻሌንጅ ገንዘብ ነው። እንግዲህ ኢንተርፕረነር ነኝ ስትል ኮምፖነንቶች አሉት። አንዱ ሪስክ መውሰድ ሰዎች ለሚወዱትና ነገ የተሻለ ህይወት ላይመጣልኝ ያለሚሉት ነገር ኮሚትድ ካልሆኑና ሪስክ ካልወሰዱ አስቸጋሪ ነው። ስለዚህ እኔ ብዙ ባንኮችን ለማነጋገር ሞከርኩ። እንኳን የዛን ጊዜ ዛሬም ለኢምፓክት ኢንቨስትመንት ገንዘብ ሬዲ አይደለም። ስለዚህ ሁለት ሶስት ባንክ ሳነጋግር ፈቃደኞች አሉን። ስለኔ ህይወት ማዳን ብዙ ሰው መስማት አይፈልግም። ዛሬም የረከሰው እኛ አሁንም በገንዘብ መንበሽበሽ አይችልም እንደዚህ አይነት ሰርቪስ ፕሮቫይደር። ምክንያቱም እኛ ሰርቭ ልናረጋ የፈለግነው ሰው ረክሷል። የጊዜ ጉዳይ ነው እንጂ ዛሬ አንተ ከረከስክ ነገ ደግሞ ሌላኛው ይረክሳል። ዘ ማተር ኦፍ ታይም። ስለዚህ የረከሰን ነገር ለማስ ሞክር የረከሰ ነገር ሁሉ ነው ዳንተ የሚመጣው። ግን መጠየቅ ያለብህ እኛ የረከሰነው ነገር ወናት የረከሰ ነገር ነው ወይ? እንደምታውቀው የዓለም ንብረት ሁሉ ያንድ ሰው ህይወት አይተካም። ይሄ ፊሎሶፊ ዲፕ ካለ አትጨነቅ አይደል? በጣም ለመብላ ብፈልግ ከልክ በላይ አትበላም። በዛ ኮኖቴሽን ከሆነ ግን ረጅም ቤት ረጅም ስራ ልሰራት ይችላል ማለት ነው። ስለዚህ ሊቀበሉኝ ስላልቻሉ ቤቴን ሸጬ ነው አምቡላንስ የገዛሁት። እኔም ቤተሰብ አለኝ። ቤት ምን እንደሆነ አውቃለሁ። አንዳንድ ጊዜ በጣም ከመስመር በወጣ ናይቪቲ ያረኩት የሚመስላቸው ሰዎች አሉ፣ ግን አይደለም። ክሊርሊ ቤት ምን እንደሆነ በጣም አውቃለሁ፣ ግን ለቪዥኔ ነው ቅድሚያ የሰጠሁት። ስለዚህ ከባለቤቴ ጋር ሰይክ ምን አመያተኛ አይደለችም። ልትቀበልም አትችልም፣ ግን ተቀበላይ ቤቱን ሸጬ አምቡላንሶች ገዝቼ ጉዞዬ ይህን ይመስል። እነዚህ ሁለቱ ማይልስቶኖች በጣም ኢምፖርታንት ማይልስቶኖች ናቸው። ሰዎች ሲገፈትሩ ለመገፍተር ከሆነ ሄድከው ትገፈተራል፣ ጥያቄና መልስ የለው። ስለዚህ አይ እኛ ስታንዳርድ የለንም ቢሉ ቤቴ በመለስ አሁን እናንተ ጋዝ እናንተ ፊት መቅረብ አልችልም፣ ግን አይሴ ነው ባየሁት ነገር እንሰራው እንችላለን እንደዚህ ብዬ ማለት ነው። ስለዚህ ሰው እንደሚያስበው የሆነ ፐርፌክት ነገር ጋር ነው ሳይሆን፣ እኔ ሁሌ የምለው የእኔ ትምህርት ቤት እስክሪፕቶና ስራስ ይዞ የሚያስተምረኝ ጉዞዬ ነው። ነገ ምን እንደሚሆን አላውቅም፣ ግን ከጉዞ ውስጥ ተጨባጭ የሆነ ትምህርት ይሰጠኛል እንጂ ስጀምር እኔ ይሄ ሁሉ ቻሌንጅ ይገጥመኛል ብዬ አልገጀመርኩ። ከዛ በኋላስ የመጀመሪያ ቤትን ሸጥክ፣ መጀመሪያ አምፕላንስን ገዛ፣
ከዛ በኋላ የስራየ መግባት ኤክስፓንሽኑ ጉዞ እንዴት ነበር? እኔ አንዳንዴ ቁጭ ብዬ እንዲህ ሁሉ እንደሚመጣ ባክ ኖሮ ሰራው ነበር ወይ? ቢስ ጠይቅ እንደ አንድ ሰው አይደለሁ በጣም ከባድ ነው መልሱ። እና ይሄ አንደኛ ሁሉም ሰዎች ስም ለብጠይቃቸው በነፃ ማግኘት አለብን ብለው የሚያስቡት ስራ ነው። እኔ ደግሞ በገንዘብ ነው ልሰራ የፈለኩት። በገንዘብ ልሰራበት የፈለኩት ነገር ቀጣይነት ያለው ሶሉሽን ነው መፍጠር የፈለኩት። እያደገ መሄድ ያለበት ጥራቱን የጠበቀ መሆን አለበት ብዬ ስለማ እኔም ደግሞ ለማይ መሆን አልፈልግም። እኔ አሁን ከምንም ነገር ምን ይከብዳል ብትለኝ መለመን። ስለዚህ አቡላሶችን አመጣው የድንገተኛ ህክምና አገልግሎት ዓለም ላይም በጣም ውድ ነው። ስለዚህ ጥሩ የሆነ ጋቨርንመንት በኢኮኖሚ የተሻለ ጋቨርንመንት በጥሩ ሁኔታ ፕሮቫይድ ያደርገዋል። ስለዚህ ጨለማ ውስጥ ነበር። አሁን እንኳን አሁን በጠይቃችሁ እናንተ ድንገተኛ እዚህ ውስጥ ካለን ውስጥ አንዳችን ሸርተ ትቪል ማን ነው የምትጠሩት ልታትመልሱልኝ ይችላላችሁ። ዓለም ግን እንደዚህ አይሰራም። ከጅጅጋ እስከ ጋምቤላ ያሉ ሰዎች የሚጠሩትን ሶስት ቁጥር ዲጂት ነምበር ማወቅ አለባቸው። እሱ ላይ አጥበቀን እስካሰዳደር የኢትዮጵያን የድንገተኛ ህክምና አገልግሎ መለወጥ አንችልም። ስለዚህ ምንም በሌለበት ነው እኔ መጥቼ መስራት ጀመርኩት። ጓደኞቼ ቢሮ ሰጥተውኝ እኔ 5 ዓመት ያህል አሁን ሰው አያምንም ይህን ነሆን 15 ዓመታችን ነው 5 ዓመት ያህል ስልክ መመልሰው እኔ ነኝ። የባለቤቴንና የኔን ሞባይል ስልክ ለዚህ ዴዲኬት አድርጌ በየሆስፒታሉ ስልኮቹን ለጠፈን እንደ ማስታወቂያ ሲደወል እኔ ነኝ ማነሰው። 3 አምቡላንሶች ነበሩ። የመጀመሪያ የቀጠርኩት ሁለት ሹፌሮች ነው። እነሱ ይሾፍራሉ፣ እኔ ከኋላ በሽተኛውን ማከመው እኔ ነኝ። እንደዛ ማርገን ጥሪ ስለሌለን ጥሪ ከሌለ ገንዘብ የለም 5 ሆስፒታሎች ይሰራሉ። ትንሽ ጥሪ የመጣ ሲመጣ ሌሎች ሰዎች ለእነሱ ቀጠሪ ከአንስቴዚያ ማገኘውን ገንዘብ ነው ለሹፌሮችና ለነርሶች የምከፍለው። ብዙ ቢዝነሶች ኮላፕስ ማረው በፋይናንስ። መጀመሪያ ምን ያህል ጥሪ ይደርስ ነበር በሳምንት ብል? በጣም ጥቂት፣ አንዳንዴ ሳምንት ሙሉ አንጠራም። ገባ አይደለም? በጣም ከባድ ነው። ማርኬቲንግ ቀላል ነገር አለ፣ ይሄ ደግሞ የማይታወቅ ነገር ነው። ሰዎች ቢሰሙትም ላያምኑ ሁሉ ይችላሉ። አሁን እኛ ሾርት ኮን ነምበር አለን 8035 የሚባል ዲስፓይ ሴንተር አለን። የተለወጠ ነው። እኔ ሰምቼም በጣም የተቸገሩ ሰዎች የሚያውቁኝ ሰዎች ካልሆኑ ከወደ እኔ አይመጣም ጥሪያው። የዛን ጊዜ ግን በጣም እቸገር ነበር። በተለይ ኢንተርናሽናል ኢቫኩዌሽኖች የሶስት የተለለቀ የኢንተርናሽናል አፍሪካን አሲስት የሶስት ኢንተርናሽናል ፍላይንግ ዶክተርስ ናይሮቢ በጣም ትልልቅ ሰዎችን ኢቫኩዌት አድርገናል። ለምሳሌ የዮ መኮንን ታዋቂ ድምፃዊ እኛ ነው የዛን ጊዜ ኢቫኩዌት አደረግነው። እና እንደሱ አይነት ኢቫኩዌሽን ሌሊት ይመጣሉ። እኛ አየር አምቡላንስ የለንም። እኛን የምንዋዋለው ከሚልኩት ሰዎች ጋር በጣም ውድ ነው። ስለዚህ በፊት አያምኑ ነው። በኋላ ላይ ሲያምኑን ደግሞ እኛንን ጋራንቲ ኦፍ ፔመንት ምንለው እኛ እንከፍላለን ብለን ነው የምናሰራው። እና የመጀመሪያው 5 ዓመት አሁን ወደፊት ወደኋላ እጄ ሳስበው ሌሊት አልተኛም፣ ቀን በጣም ቢዚ ነኝ። እንደሱም ሆኖ አንስቴዚያ መስራት አለብኝ፣ ምክንያት ቤተሰብ አለኝ። ሰራተኞች ያሉኝ እንደ ድሮ አይደለም። አሁን እነሱን በሰዓት ገንዘብ መክፈል አለብን። በጣም ጀርኒው የመጀመሪያው 5 ዓመት ብሬክ ኢቨን ማድረግ የጀመርነው በጣም ቆይተን፣ ምክንያቱም የህክምና ኢንዱስትሪ ይህንን አምነህ ካልገባህበት በቀር እኔ አሁን ከኔ ጋር ቢዝነስ የጀመሩ ሰዎች በሌላ ኢንዱስትሪ ያሉ ሰዎች ቢጠሯቸው አይሰሙም። ይሄ መቀበል ግን አለብ። እኔ የሰው ህይወት ነው ማለት ነው። ህይወት ደግሞ በኢትዮጵያ ኮንቴክስት በጣም የተናቀ ነገር ነው። የሰው ህይወት ያን የተናቀ ነው። እኔ ላከብር የፈለግኩት የተናቀን አክብሮ ገንዘብ ማግኘት አይቻልም። ስለዚህ ይሄ ሀገር ስለ ቢልዲንግ ነው የሚያወራው። የሚቀጥለው ብዙ ዓመት እንደሱ ነው የሚቀጥለው። ስለዚህ የሚከበረው ከሰው ልጅ ይልቅ ጉዝ ነው። ይህ መቀበል ከተቀበልኩ አያስጨንቅም። ይሄም ማለት ግን በምንም አይነት መስፈርት የሰው ልጆች ህይወት የትም ሀገር ላይ የትም ዓለም ላይ ቢሆን የተከበረው እሱ። ስለዚህ ትልቁን እውነት እኔ የፍልስፍና አድናቂ ነኝ።
በጣም ነው ፍልስፍና የምወድ። በዚህ መልኩ አልተረዳው በጣም በየቀኑ በካርስ በቃ የኮምፕሌን ያረከኔ በኋላ ቢዝነስ የምጀምሩ ዘው ዛሬ ገንዘብ ችግር የለባቸው ይልክ ኖራለ ማለት እንደሱ ላለ ማለት የምትሰራው ነገር ምን መረዳታል የምሰራው በእግዚአብሔር አምሳል የተፈጠረው ነው ሰው ልጅ ምን ነበር መጀመሪያ ከይ ላይክ ምታስተውሳቸው ወይ የመጀመሪያ የተደወለልን ምን ነበር አረሳውም ገባኔ አንድ ሲስተር ገላኔ የምትባል ድሮ አብሬ ሰራት ኢምፕሮቪንስ ሰማት ይርማታ የመጀመሪያ ተረይሶ ኦፊሻሊ ስለማይታወቅ ተራው ይሄን ሰራሉ ይያልኩ መናገራቸው ሰዎች ነበሩ ስለዚህ መጀመሪያንም ምታቅልጅ እና ቷታሞ ተራጭ እና እንደ በቬሪ ቲፒካል ኢትዮጵያዊ ገንዘብ መቀበል እንኳን አፍራለሁ አሁን እንኳን ይሄን ስራ በጣም ደስ ብሎኝ የማልሰራ በመክንያት ቀጥታ ከገንዘብ ጋር ስለሚያከራይ ስለዚህ ገንዘብ አልጠይቅም ይሄ ገንዘብ አልተቀበልኩ የጀመረው ስራ አዎ እና አስተውሳለሁ ከቤተ ዛታ የሆነ ሌላ ሆስፒታል ላይ ያደረስናቸውና የመጀመሪያ ጥሪት ሰው ከዛ በኋላ በጣም ብዙ ግሬ ከ150ሺ አሁን ከ150ሺ ሰዎች በላይ ከአንድ ቦታ ወደ ሌላ ቦታ በቤዚክ እና አድቫንስ ላይፍ ሰፖርት አምቡላንሶች ለማድረስ ሞክረናል። መች ነው ግን እንትን ይሆንከው ገንዘብ ለመጠየቅ? እርግጠኛ ሌላ ሀገራት ይመስለኛል በሆስፒታሉ በኩል ነው ኢንሹራንስ ወይ በኢንሹራንስ በኩል ላንተ ግን መች ነው ይሄ? በቃ እኔ ከበፊቱም ጀምሮ ክላሪቲ ኦፍ ቶት አለኝ ማለት እኔ የዚህ ኮቢዲቲ አንድ ልጅ ነኝ ስለዚህ ለዘራው ስራ ገንዘብ ለጠይቅ ባፈር ብዙ አትፈርድብኝ ማለት ነው። በብዙ አሁን ብዙ ሰዎች በጣም የምራዋ ዓለም ነገር በጣም ገብቶናል ብለው ሲያስቡና ከላይፋቸው ውስጥ ውለታን ይሉንታን ለማጣ ሲሞክሩ በጣም በጣም አንዱ በጣም አስፈተን ለነጋገር በሚገባው ነገር እሱ ነው ብዬ ነው ማለት ነው። እዚህ ኮሚኒቲ ሰው ነኝ አሁን እንኳን እዚህ ገብቶ በብዙ ሰዎች ድጋፍ ሆነ ፈሰደን እንዱ ለማለት አልችልም። ብዙ ሰው በሐሳቡም በገንዘቡም በፍቅሩም ይደግፋል ወናወራናተር ስለዚህ በጣም በግልጽ አቋሉ በነዛ ከሰራው ለማንም ማልጠቅም ሰው እንደሞን ራሴንም ጭምር ማለት አት ዘ ሴም ታይም ደሞ በገንዘብ መስራት ስትሞክር ገንዘብ አፍቶ ፖኬት ፔመንት ከኪሱን ትሚከፈል እሱን ደፍረ መጋፈት አለብ ይሹና ሁለቱ አማራጭ ብዙ አማራጭ አለ። አንድ ባሰብክበት ትራክ ለመሄድ ያሰብከውን ያሳካ መሄድ ነው። ሁለት ስራውን አው ሰዎች ብዙ ሲሞቱ ያለው እናም በቃል ግን በዚህ ምክንያት ልሰራ ማንንም ያንተ ምክንያት የሚሰማየው ሰው የለም። ከምክንያት በላይ ካለው ወደፊት መሄድ አትችልም። እንደዛ የሚያስቸግዛሪ የሚያስቸግረናል። ዛሬም ኩቻ ሀገር ኢንሹራንስ የላት ዛሬም ሀገር አምቡላንስን የሚያክል ትልቅ ህይወትን አደነ ከሰዎች ጋር እንደ ተራ ንግድ ምትደራደርበት እኛኮ ፎከስ ማድረግ ያለብን ሰው የተነፈሳ ላይ ተነፈስም ሰው ይራሱ ቶላል ሰዓት ምንድነው እናረጋግለን እንጂ ይከፍለኛል ላይ ከፍለኝም ከሌላ ሴናሪዮ ነው ያለው። ግን መጋፈት አለብ እሱን ከተላ ወደፊት መሄድ አትችልም። ስለዚህ የመጀመሪያውን ኬዝ አልኩ እንጂ ምንድነው ከመጀመሪያው ኬዝ በኋላ ጀምሮ እንዲከፈለን ምክንያቱም ወምራስ ሮጣውልም ይመጡ ሰው ልጆች ነገ የራሳቸው ቤት እንደ ምክሪ የአምቡላንስ ሰልባትዮ ነዳጅ ካላገኛ ሄዱ ግልጽ ነው ኮስትና ፕሮፊቱ ማለት ነው። ስለዚህ ወደዛው ውስጥ ገብተን በሚንችለው እንግዲህ የአንዱኛ ፕሮሞት እናደርገው የማህበራዊ ስራ ፈጠራ ሐሳብን ቢዝነስ ሞዴል በኋላ ላይ በጉዞ ውስጥ ምን አይነት ቢዝነስ ሞዴል ክሬት እናርግ ብለን በዛ ቢዝነስ ሞዴል ነው ሰርተን አሁን እኛ ያደረስንበት መድረስ ያነጋግራል። ማንም መድረስል ይሄን ይሄል ገንዘብ አገኝ የንጻፍ ግን ብቻ አይደለም አሁንም ህይወትን ያዳን የቀጠልንበትን ሲስተም ክሬት ያረግ ነው በቢዝነስ ሞዴል። ስለዚህ ትርፍ ከመናገኝበት ቢዝነስ ትርፍ ወደማገኝ እናገኝበት ግን የተፈጠርንበት እኔ አሁንም ነገም ስለ ገንዘብ ባልነጋገር ፎከስ አድርጌ ያንን በሰጠው በሰራሁት ልክ ገንዘቡ መጥቶ ገንዘቡ ኤክስፔንሶችን ከቨር ቢያረክ ለዚህ ነው አሁን እየታገልኩ ያለሁት። ኢትዮጵያ ውስጥ ሐሳብ ያላቸው ሰዎች ሁለት ነው አማራጭ አጨጩ አንደኛው
ትርፍ ማጋበስ ነው። ሳይንሱ ፒውር ካፒታሊዝም ፕሮፊት ማክሲማይዜሽን የሚለው ማለት ሁለተኛው ነን ፕሮፊት ሁለቱም ባይፖላር እዚህና እዚህ ጫፍ ነው የቆሙት። እኛ ግን በመሃል ያለው ኢምፓክት ድሪቨን ፕሮፊት ነው ፕሮሞት እናረ። ኢትዮጵያ ውስጥ ለኢምፓክት ድሪቨን ፕሮፊት ህግ የለም። አንደኛ ኢትዮጵያ ውስጥ ሲጀመር ነጋዴ የሚታይበት አታያል አይደለም ነው እንደተጠበቀው ነው። እሱ ውስጥ ከመናን ሲጀምረው እንዴት አይነት ኮንፊውዥን እንደሚክሬት እንደሚያደርግ ማሰብ ቀላልውና ከዛ በኋላ ግን ጥያቄ ለመመለስ ገንዘብ እየተቀበልን ሰርቪሳችንን ግን ለሁሉም እኩልነት ለማድረስ እየሞከርን እስካሁን ሰስተነብል አድርገናል። ግን በአዲሱ አይዘይ ሰስተነብሊቲ ደግሞ በቂ አይደለም። ስኬል ማድረግ አለበት። ስኬል ሲያደርግ ብዙ ሚሊዮኖችን ያፈራለው እንደ አንድ ኢንተርፕረነር ዛሬም ሺዎችን ሳወራ አፍተ ቶክ ሚሊዮኖችን ማትረፍ አለበት። ወደዛ ለመሄድ ግን ስኬል አፕ ማድረግ አለበት። በጣም አምስት ዓመት ያው ብሬክ ኢቭን ሳታረግ ሰርተሃልና የቤተሰብ ኃላፊነት አለ። ቢዝነሱም የራሱ ወጪ ይፈልጋል። ቤት ሽጠህ ነው ኢንቨስት ያደረግከው። የሆነ ጊዜ በቃ ተስፋ የቆረጥክበት ቀን አልነበረም? በተለይ ለወጣቶች ይህንን ለሚሰሙ ሰዎች በጣም አድቫይስ ማድረግ አሁን ለጠየቀ ፐርፌክት መልስ የለኝ። ሁሌ የምለው ምንድን ነው በቃ እግዚአብሔርም ረዳኝ እንጂ በጣም በተደጋጋሚ ተስፋ መቁረጥ ውስጥ ገብቻለሁ። በጣም ተስፋ ሳልቆርጥ ቢዝነሱን እንድቆይ ያደረገኝ ነገር ስለ ቢዝነሱ ያለኝ መረዳት ይመስለኛል። ማለት እኔ መሰራው ትልቅ ስራ ሰውዬ ትልቅ ነው ላይሉ ይችላሉ። ቅድም እንዳልኩ የሰው ልጅ ህይወት ስለ ናቅ ነው እኛ አይናቅም። ማይከበረው ስላከበረን ማይከበረው ይሄንን በጥልቀት ክላሪቲ ኦፍ ቶት አለኝ እዚህ ላይ። እኔ መዛራው ዘራ እኔ ስለ ሺዎች አላወራ ሰዎች ቁጥር አይደሉም አርጊመንት። ስለዚህ አሁን በአንድ ወይ ሌላ ምክንያት እኔ ልጆች እኔ ደርሰን ህይወትን አድነናል። አንድ ሰው ስንት ነው ሰው እንዲመልስልኝ የሚፈልገው? አዎ ድህነት ቀላል አይደለም። ስለ ድህነት ባለን መረዳት ነው ከድህነት ወደ ጥልቅ ድህነት የምንገባው። እንጂ መጀመሪያ እኛ መታገል ያለብን ከድህነት ጋር። ድህነት የብዙ ነገር ምክንያት ስለሆነ እኔ ወደፊት መጽሐፍ ብጽፍ በጥልቀት መጽሐፍ ፈልገው ስለ ድህነት። የእኛ ግር ድህነት ምክንያቱ ምንድን ነው ብለህ ታስባለህ? ለእኔ the way we think እኔ ማይንድ ሴት የአይምሮ ውቅር እንደ ሌላውን ትተ ስለ መስራትና ስለ መለመን ያለን አንደርስታንዲ። መለመን እኮ አንተ ለፍተ ልውሰድብህ ነው አይደል? መስጠት መቼም ሊቀር የማይገባው ነገር ነው። ለማን ነው የምትሰጠው የሰራበትን ነገር? ስለዚህ ብዙ እዚህ አካባቢ ያለውን ነገር በደንብ በጥልቀት ካላየው ራስም ከዛ መውጣታችንም ሰውንም ከዛ መውጣታችንም እና ነው ስለ ድህነት ያለን ፐርሰፕሽን በድህነቱም ይኮራ ህዝብ እንዴት ከድህነት ሊወጣ ይችላል? አንድ ጸሐፊ ምን ይላል? የድህነት መጥፎ ነገሩ ከኋላ መገፍተሩ ነው። ከኋላ ሲገፈትር ወደፊት አታይም። ስትራቴጂካሊ ካላሰብክ ከድህነት መውጣታችን። ግን ከዚህ በፊት አንድ ያረከው ንግግር ላይ ምን አይቼ ነበረ ክብረት፣ የኢትዮጵያኖች በጣም ኢንተርፕረነሮች ነን፣ የኢንተርፕረነር እንትኑ አለን። ስለዚህ ምንድን ነው የያዘው ያንን ካለን? እኔ እውነት ለመናገር ኢትዮጵያውያን በተለይ ወጣቶቹ ከሌሎች በኢንተርፕረነርሺፕ አዲስ ሀሳብ ለማሰብ ምናምን ያንሳሉ ብዬ አላምንም። ቅድም እንደነገርኩ በዚህ ኢኮሲስተም ውስጥ ዓለምን ዞር ያሉ ሌሎች ቦታ የምናያቸው ወጣቶች የተለዩ ወጣቶች አይደሉ። ግን ለሚለወጡት ወጣቶቻችን ያለን ፐርሰፕሽን፣ ራስን ስለመቻል ያለን ፐርሰፕሽን አይ ይሄን እንኳን እኔ አልወደውም አላምንበትም ሊል የሚችለው ራሱን ሲችል ራሱን ያልቻለ ሰው እንደሱ አይደል? ራሷን ያልቻለች ሀገርም እንደሱ አትል ትስራ። ስለዚህ የኛ ወጣቶች ከኬንያ ካለ ወጣት፣ ኒውዮርክ ካለ ወጣት አያንስም በምንም ነገር። ግን ሳፖርት ሲስተም አለ ወይ ብለህ መጠየቅ አለብህ ለወጣቶቹ ከቤተሰብ ጀምሮ ማለት ነው። እንደው ወጣ ብሎ የሚያስቡ ወጣቶችን እንዴት ነው ኢንከሬጅ የምታደርገው? እነግዳለሁ ሲል ልጅ ምን ይያለ ነው? ለብዙ ዘመናት እኮ ትልልቆች ሰዎች ሶስት ናቸው ኢትዮጵያ ውስጥ፣ ሐኪም፣
ሎየር ኢንጂነር የቱ ነው እኔን ህንፃን ይሰራል ይፈልገው ድንጋይ ሳይነኩ ኢንጂነሪንግ አለ ወይ ስራ ማለት ምን ማለት ነው እዚህ ውስጥ ያለ ነገር ነው ኮንከር አርጎ ወደፊት የሚያስኬድ ስለዚህ ታሪክንም ሁልጊዜ የምለው ነው ይሄ ሀገር የሚሰሩችን ሰዎች ሲያከብር ነበር ወይ ሊትራሊ ነጋዴ እኮ አሁን ብዙ ሳፉ ሞልቶ ሌባ ይላል እንዲህ ማለት ይቻላል ሁሉን ጀነራላይዝ አርገ ሌባ ብለ ወደፊት ሀገር ማስኬድ ይቻላል ወይ ነገ የነገው ወደፊት ታ በፕራይቬት ሴክተሩ ላይ አይደለም ወይ ያው አንዱ የህግ ማቀፍ ነው ይቻላል እንጂ በመሳሌ አንተ ስራ በምትጀምርበት ጊዜ የካሽ ሬጅስተር ማሽን ግዛ ተብለ ነበር እንዴት ነበር ያ ፕሮሰስ አንዱ ተስፋ የቆረጥኩበት ጊዜ እሱ ነው እኔ መቼስ ወደፊት በደንብ ፓርቲኩሌት አድርጌ አሁንም ግን አክቲቭሊ ለመስራት እየሞከርኩ ነው አምስት ልማለኝ ስኖር ምንድናቸው አንደኛው ሲንክሮናይዝድ የሆነ የድንገተኛ ህክምና አገልግሎት ግራውንድ አምቢላንስ ሰርቪስ ጂጂጋ ያለው ሰውም ጋምቤላ ያለው ሰውም መቀሪ ያለው ሰው የሚያውቁ ቁጥር ብያስባለሁ ስለዚህ ከአንድን ሰው ስናድነው በድንገተኛ ህክምና አገልግሎት የሚያድነው ገንዘቡ አይደለም ስልጣኑ አይደለም ቀለሙ አይደለም ዘሩ አይደለም ሃይማኖቱ አይደለም ያ ሰው ትንፋሽ የለው ያ ሰው እየደማ ነው ያ ሰው ራሱ ስቷል የሚል ነው ክራይቴሪያ ያን ክራይቴሪያ ኢምፕሌስ ማድረግ አለብን ብያስባለሁ ስለዚህ አንዱ ህልሜ እኔ እንኳን ባልሰራው ማንም የሚሰራው ሲንክሮናይዝድ የሆነ የግራውንድ አምቢላንስ ሰርቪስ ሲስተም ሁለተኛው ትሬኒንግ ነው ትሬኒንግ ኢስት አፍሪካን የሚያካልል ብዙ የድንገተኛ ህክምና ስልጠናዎች አሉ ኮሌጅ ከፍተናል እኛ እሱን ማስፋፋት ሶስተኛ ማኑፋክቸሪንግ ነው ማኑፋክቸሪንግ ከ90% በላይ ኢመርጀንሲ ኢኩፕመንት ኢመርጀንሲ ሰፕላይስ ኢኩፕመንቱን ተው ሰፕላይ በየቀኑ የምንጠቀምበት ነገር ከውጭ ነው የምናመጣው ከውጭ ማምጣት እንደው መንግስት በዚህ አጋጣሚ ቢሰማይ ከውጭ ማምጣት ማለት የሎካል ያለውን ኢምፕሎይመንት አሁን መንግስት በብዙ ነገር የሚቸገርበት ምክንያት አሁን ሰው የኢትዮጵያን ችግር 100% ፖለቲካል ያደርገው ይችላል ይፈልጋል እንደ ኢንተርፕረነር ነን ያላረገው እኔ እንደ ኢንተርፕረነር ማረገው ተስፋ ማጣት የብዙ ነገር ምክንያት ስለሆነ ተወጭ ተስፋ በተሰጣቸው ስራ በተሰጣቸው ገብቶ ቢወጡ በብዙ ፐርሰንት የኢትዮጵያን ችግር ይፈታል ብየከራከራሉ። ስለዚህ ማመርቶ መጠቀም ብቻ አይደለም ሌሎች ሰዎች ያመርቶ ሰጣያቸው እዚህ ያለው ወጣት ሁሉ ምንም ሳይሰራ 40 አመቱ እንዲሆን ይያረክሩ ያሰበው አንዱ ሳይሳካለት ግን ወጣቶች እንደኛ ናቸው አንተ ተደርጋለህ እሱም ባለ ተደር መሆን ይፈልጋል አንተ መኪና ካለ እሱ መኪና ሊኖራችሁ ይገባል ቤት ከሆነ ቤት ሊኖራችሁ ይገባል ወጣቶች ዲሴንት የሆነ ክብር የተሞላ በመኖር ነው የሚፈልጉት ብዙዎቹ ቀላል ማተለቁት ስለዚህ ድህነት የብዙ ነገር ምክንያት ብዬ እከራከራለሁ ትክክል ነኝ ያልኳለሁ የኔ ፐርሰናል ኦብዘርቬሽን ነው ማለት ሌላኛው ህልሜ ማኑፋክቸሪንግ ሶስተኛል ሶስተኛልኩ ሌላኛው ህልሜ የድንገተኛ ህክምና አገልግሎትን ትራውማ ሆስፒታል ይባላል እንደ ትራውማ አሁን በቀላሉ ዲያግኖስቲክ ሴንተርን ከፍታለን ከዛ በኋላ ደግሞ ወደ ትራውማ ሆስፒታል ነው ቀላለው ይልኩ አይደለም ግን አለ ህልም መኖር ስለማልችል እና ትልቁ ደግሞ አራተኛው ኤር አምቢላንስ ሰርቪስ ሲስተም ኢስት አፍሪካን የሚያክል ኤር አምቢላንስ ሰርቪስ ሲስተም እንዲኖር ይፈልጋል ስለዚህ ያ ነው ድራግ የሚያደርገኝ ወደፊት የሚወስደኝ ማሰቤን እንኳን ደስ ይለኛል ባላረገው ስለዚህ አንዱ በጣም ብዙ ጊዜ ፍራስትሬት አረጋለሁ አንዱ የካሽ ሬጅስተር ማሽን ነው አንድ ቀን ደብዳቤ ይመጣል ከጉምሩክ ከገቢዎች ስለዚህ እዛን ጊዜ 11 አምቡላንስ ነው የሚያስደንግጠው ደብዳቤ ሁሌ ከነፍስ የሚመጣ ነው አዎ ምን ሊሉኝ ነበር አዎ ብዙ የሚተናተን ነገር አለው ገባ አይደል ጥቂት ሰው ያሁን እቺ ሀገር 120 ሚሊዮን ነገሮች አሁን የ120 ሚሊዮን ዜጎች ሀገር ነች ብዙ ወደ ስራ እንዲገባ አርገ ከብዙ አይደለም ከብዙ ስኬል ፕሮዳክሽን ይባላል በእነሱም እኮ ስኬል አውት ፕሮዳክሽን ብዙዎችን ወደ ስራ አግብቶ ከነሱ ትንሽ ገንዘብ መውሰድ ነው እንጂ ትንሽ ማንም መወከረውን ሰዎች ምቀርጎ ለመውሰድ መሞከር ምንም ጥቅም የለውም ሊትራሊ ግን
ያንን የሚመሩት ማነው? እኔ ሁሉ ጊዜ በመሪ ነው ማምነው። የሚመሩ ሰዎች ሊመሩን የሚገቡ ሰዎች ናቸው ነው እንዴ ይሄ? ስለዚህ አንዱ ፍራስትሬሽን ደረሰኝ ደብደብ በዚህ አመት ላይ ዛካሽ ሪጅስተር 11 አምቡላንስ አለ በየ8 ሰዓቱ ስለሚቀየ 33 ካሽ ሪጅስተር ጋር አየኛ። አሁን እኔ የኢትዮጵያ ፖሊስ ጋር ማለት ነው የሚገባኝ ኢትዮጵያ ብሎ ተገብዙ ነገር ደህነት ነው። ሰዎች የፖለቲካ ስልጣን የሚይዙት ዘር ማንዘራቸውን ከነደ ለማውጣት ክሊርሊ ዊ አንደርስታንድ እዛን ግዴ እንግዲህ ሳምባዲ ካሽ ሪጅስተር አስመጪ ነው እቺን ድራማ ነው ያያትን ድራማ የሚደግሙ ስለዚህ 11 አምቡላንስ ላይ 11 ካሽ ሪጅስተር እንኳን አላሉኝ 33 every 8 hours የኔን ሺፍት እነሱ ያቆታል አጌት ፍራስትሬት ለማነጋገር ሞከርኩ። ስለቁ ነገር ደሞ እዚህ ማነጋገር ማነ ነው ማወቅ አለብ ከሌን እኔ አሁን ድረስ ሪቴት የሚያረጋይ ከሌን ታውቃለህ የሚል እንትን why should I know ስራ ነው በግነ በስራት መተዳደር አለብን። ከዛ እንደ ድንገት አንድ ኃላፊ እናቷን ታሞኛ የኛ አምቡላንስ ደርሶላት ነበር እንደ ድንገት። ስለዚህ ልጅ ሰይቲዮ ምናልች እየጀነጋገርኳት ህጉን ሳነበው ምን ይላል ካሽ ሬጅስተር ታስገባለ በሆነ ምክንያት ካሽ ሬጅስተር ከጠፋ ባለቤቱ ይታሰራል ይላል። ስራ ፈጥረ ገንዘብ ማያመጣው ነገሩስ ባክነ ይሄ ሁሉ ሪስክ ወስደ ቤተሰብን የሚበትን የቤቴ መሸጥ ሪስክ ወስደ ያስሯለሁ። ስለዚህ መታሰር አልፈልግም። ደግሞ ሌላው ነገር ቢቀር መታሰር አልፈልግም። ስለዚህ በጣም ሴቲዮን ሳስረዳት ለምን ነው ሰር የመታሰር እድል ከፍተኛ ምክንያቱም አምቡላንስ ውስጥ ብዙ መሳሪያ አለ በጣም ኮንሰርን እንደሆነ በደም ውስጥ ኦክሲጅን የሚለካ መሳሪያ አለ አክታን የሚመጥ መሳሪያ አለ ፍሎሜተር አለ ኦክሲጅን ሲሊንደሩ አለ ትራውማ ባግ ውስጥ ከመቶ በላይ ነገሮች አሉ። አንተ ለዚህ ሰውዬ ምን ያስፈልጋል ምን ሰጣለ ሳይሆን ሲከፍለኝ ለዛች ለተካፈለ 300 ብር ቆርጫለሁ አልቆረጥኩም አታካራውስ ምገው። ስለዚህ አምቡላንስ ውስጥ ሆነ ይሄን ልሰራ አንችልም። እኛ ብዙ ቀን ቀበሌ ሆስፒታሉ እየረሳን በነጋታው ሄደን እናመጣበት ጊዜ አለ። ስለዚህ ሲጠፋ ደግሞ ነው የምታሰርበት ምክንያት የለም አላስገባም አልኩ። እቺ ምን ሐላፊ በቃ ይዛሬን እኔ በስልጣን የማረግ ምን ይችላል የሚቀጥለው አመት ተዘጋጁ እና ግዙ ለአሁኑ ግን አልፈናችኋለሁ። ከዛራ የሚቀጥለው አመት አመቱ እንደቤት እንደሚሮጥ ታቃለ ምንም ሳላስታውሰው እንደገና ሲደርስ እኔ ለአንድ ስብሰባ ወደ አሜሪካ ሀገር የነበረ የኔ አካውንታንት እሱን ስትሰማ በቃ ስትመጣ ድርጅቱ ተዘግቷል ብላ ሳይች የዛሬ አመት ብለን ነበር ይሄው። ከዛላ ወጭስ ሲስተም ውስጥ ሁሉ ጊዜ ሰዎች አሉ ሆነ ለምን ፍራስትሬም ዶክም ገመዱ እንዳትቆረጥ የሚያደርጉ ሁሉ ጊዜ አንድ በከርሻል የሚባሉ የዛን ጊዜ በጣም ለትንሽ ፔሬድ የጉምሩክ ባለስልጣን የነበሩ ኮሚሽነር የነበሩ እንደምንም አግኝቼ ቢሮ ገብቼ አነጋገርኳቸው። በዛ ምክንያት በፍጹም ሚስማር ዚጋ እየከመረ እዛ ጋር ካሽ ሬጅስተር ሆነ አድርጎ የሚሰራ ሀገር ባለበት ሀገር አምቡላንሱ ካሽ ሬጅስተር ብላችሁ መከራ የምታበሉበት ምንም ምክንያት የለም ብለው እሳቸው ናቸው ከዚህ እንጂ ጠብታ ሊዘገም ይችል ነበር ሊትራሊ። እና እንደዚህ አይነት በጣም ብዙ አጋጣሚዎች አሉ። በቃ አሁንስ በቃኝ ስለ ወደ አንስቴዚያ መመለስ ይችላሉ እኔ ሙያ አለኝ ሙያን ሰርቼ መኖር እንችላለሁ ምልበት በጣም በጣም ተደጋጋሚ ችግሮች ገጥመውኛል። እስካሁን ያው ቆይተህ ስንት ሰው ትሪት አድርገሃል አድንሃል? የኢትዮጵያ ሜዲካል ኢመርጀንሲ ያለው የብዙ ችግሩ ምክንያቱ ምንድን ነው? መነሻው ምንድን ነው? ምን ለዚኛው ስንዘጋጅ ምን እያየን ነበር መሰለ? ካነሳቸው እንትኖች በተጨማሪ በኢትዮጵያ ውስጥ የአደጋ ሞቶች 80% ከመንገድ ጋር የተያያዘ ነው ሞት የሚያጋጥመው። አብዛኛው ደግሞ አንዱ የመንገድ ችግር ነው። በ14% አካባቢ ነው የመንገዶቻችን የሮድ ሴፍቲ እንትኖችን የሚያማሉ። ይሄ የኢትዮጵያ መንግስት ራሱ ያጠናው ጥናት ነው። እና ብዙዎቹ ደግሞ ሀፕን የሚያደርጉት በጣም በስፒዲንግ ጠጥተው በሚያሽከረክሩ ሰዎች
እና ወደ 99.2% ወንድ አሽከርካሪዎች ያው አብዛኛው ወንድ አሽከርካሪ ወንድ ቢሽኛል ኢትዮጵያ ውስጥ ካለው የኢኮኖሚ እንትን ማንጣር እና 23% አካባቢ ፐብሊክ ታክሲዎች እንግዲህ ያላቸው ሬሽዮ ከመጠን አንጻር ያነሰ ነው ከአደጋ ግን ከፍተኛ ነው እና ደግሞ ወደ 26% የሚሆኑት በመንጀፍቀዳቸው በያዙ በሁለት ዓመት ውስጥ በያዙ ሰዎች ነው አደጋው የሚፈጸመው እንደዚህ የተለያዩ ዳታዎች ያየን ነበር እና ኢንትረስቲንግሊ ደግሞ 40%ቱ የስፒድ ሊሚት በማለፍ ናቸው እነዚህ የመኪና አክሲደንቶች ሰው ይሄና የመሳሰሉ ከህንፃ ጋርም ከብዙ ይኖራሉ እና አንደኛው ምክንያቶቻቸው ምንድን ናቸው የእነዚህ አደጋዎች ምን ያክሉ ትሪትድ ነው ምን ያክሉ ትሪትድ አይደለም ሚለውን ብናየው በጣም ደስ ይለኛል you know it's extremely fascinating area no በኢትዮጵያ ማትፈርድም የድንገተኛ ህክምና አገልግሎት ከሌሎች የህክምና ዘርፎች አንፃር በጣም የቆየም አይደለም እንግዲህ በሁለተኛ ዓለም ጦርነት ጊዜ የነበሩ የአሜሪካና በተለይ ካናዳ ወታደሮች በጦርነቱ ውስጥ የኤመርጀንሲ ሪስፖንስ ሲስተም ነበራቸው እና 911 የሚባለው ሲስተም ክሬት የተደረገው ከዛ በኋላ ነው እነዚህ ጦርነት ውስጥ የነበሩ ሰዎች ወደ ከጦርነቱ በኋላ ወደ ሀገራቸው ሲመለሱ በጦርነቱ ጊዜ የሚያገኙት ሪስፖንስ ሲስተም ቤታቸው ቁጭ ብሎ አጡ ያው መታመም በጥይት ብቻ አይመጣም ሰው ልቡን ሊያም ይችላል በአስም ሊታፈን ይችላል ሊወድቅ ይችላል እንዴት በጦርነቱ ውስጥ በኪዮስ ውስጥ የምናገኘውን ነገር በተረጋጋ ሁኔታ ቤታችን ሆነን ምን ጠራው ነገር እናጣለን በዚህ ምክንያት የተጀመረ ሲስተም ስለዚህ ኢትዮጵያ ወደ ኋላ ቀረች ብለ አሰጅ ምትልበግ ነገር አይደለም ግን ቅድም እንደነገርኩ የህክምና ነገር በሶስት ነው ሰርቪሱን በተመለከተ ፕሪ ሆስፒታል አለ ቅድመ ሆስፒታል ሆስፒታል አለ ሪሃብሊቴሽን አለ ሶስቱ እንደሰንሰለት በትክክል ፕሮፌሽናሊ ካልተያያዙ ሆስፒታል በማድረስ ብቻ የሰዎችን ህይወት ማዳን ዲሲቢሊቲ መቀነስ አይቻልም ስለዚህ ሰው ሲወድቅ በአግባቡ መነሳት አለበት ማንሳት ሳይንስ በትክክል ያልተነሳ ሰው ህክምና በጣም ፐርፌክት የሚባለው ህክምና ቢያገኝ እንኳን ወደ ድሮ ወደ ነበረው ህይወቱ ላይ መለስ ይችላል አንዳንድ ነገሮች ማይመለሱ ስለሆነ በተፈጥሮ ስለዚህ የኢትዮጵያ ሁኔታ ቶሎ አዶፕት አርጎ ለአለመግባት ነው እንጂ ታሪክም የተጋነነ ነገር የለንም ብዙ የፔፐር ወርክ ስላለ ብዙ የሜዲኮ ሌጋል ኢሹ ስላለ አሁን እኮ አንተ እግዚአብሔር ያደርስና አንድ ቦታ ወጥተጋጭ ሰዎች እየደሙ እኮ ማን ነው የሚነካው ነው እንት ይሄ በሰው በመሃል ሰዎች ይወታ ያን ስካውን ድረስ እንደሱ ለኛም ይሆን ማለት ስለዚህ ለኔ አሁን መኪና አደጋን ብቻ ነኝ ለምሳሌ ቤቴን አሽቶ አምቡላንስ ያስገኘ መኪና አደጋ ጥቁር አንበሳ ሲሰራ ላፕቶፑን ይዞ ወደ ስራ የሚገባ ሰው በመኪና ተመጥቶ 20% በላይ ደምቶ አንተ ጋር ሲመጣ ጥያቄው በጣም ቀላል ዓለም እንዴት ነው የሚሰራው እኔ መሄድ ያለብኝ እነሱ ናቸው መጣት ያለባቸው የተቀናጀ ክሩ ነው አደጋ ቦታ መድረስ ያለበት የተጎዳው ሰው አይደለም አንተ ጋር መምጣት ያለበት ስለዚህ ይሄ ነው ይሄ ኢንተርፕረነር መሆን የለበት በጣም ቀላሉ ጥያቄ ስለዚህ መኪና አደጋ አሁን ታሪክ ቀደም ከተከሰተው ሳይክስንትን በጣም ኩም ዓለም ሁሉ የሚስማማበት ነገር እና የኢትዮጵያን ኮንቴክስት ደግሞ አንደርላይን የምታረገው ነገር የብዙ የመኪና አደጋ ምክንያቶች የሰዎች አቲቲዩድ ለምሳሌ አንድ አቲቲዩድ ምንም ብትጠነቀቅ ከአደጋ አልተርፍም ብሎ ማሰብ ለምሳሌ በቀን ይሞታለሁ ማለት ይሄ ቀላል እንትን አይደለም እኔ እናንተም ተከራክረን እንተባበርበት ይችላል ሊትራሊ እስቲ በደንብ በጥልቀት አስበው አንድ በቀን እኔ ሞታ ያለ ሰው ለምን መኪናውን ቼክ ያደርጋል ቀኑ ሊሆን ይችላል ብሎ ነው የሚያስበው ግን ነው ወይ መጠንቀቅ ከሞታ አይጋረድህም ወይ የእምነት መጽሐፎች ምን ይላሉ አይ የብዙ የፖለቲካ ዳይሎግ እንደምናስበው አንዳንድ ቦታ ላይ ፐብሊኩ በደንብ ነቃ ያለ ውስጡ የነቃ መሆን አለበት አዘርዋይስ ግን አሁን አንዳንድ ቦታ ትራውማ ሴንተር ብትሄድ ኢትዮጵያ ከተማ ውስጥ ጦርነት ያለ ይመስል የመኪና አደጋው ኪዮስ ማለት ስለዚህ የኢትዮጵያ የድንገተኛ ህክምና አገልግሎት እንደ ብዙ ታዳጊ ሀገሮች በጣም ጨቅላ ነው
እኛ ከመጣን በኋላ ነው የጤና ጥበቃ ሚኒስተር በማሰርስ ሌቭል ዶክተሮችን ነርሶችን ፕሮዲስ ማድረግ የጀመረው። እኛ ስንጀምር የለም የመጀመሪያውን የሰልጣኙ ስልጣን የሰጠነው እኛ ነን። ኢምፖርታንሱን ተረርተን አሁን ግን ከማንም ያላነሰ በብዙ ፐርሰንት አው መጤና ጥበቃ ሚኒስተር ብትሄድ በትልቅ ደረጃ ተደራጅቶ ብዙ ፕሮፌሽናሎች አሉበት። አሁንም እንደሚገባው ይሄደ ነው አይደለም። የማይደብ ምክንያት ደግሞ ብዙ ነው ፋክተሩ። አንዱ የድንገተኛ ህክምና አገልግሎት በጣም ውድ ነው ለዓለም። ሰዎች መንገድ ላይ ማትረፍ ቀላል ነገር ነው መስል። ብዙ ሰው አምቡላንስ ያ አምቡላንሱ ጥልቀት ምናምን ያለ መሳሪያው አንዱ መሳሪያ ከአምቡላንሱ ፕራይስ በላይ ሊሆን ይችላል። ሊትራሊ ለያንን በደንብ የተረዳ እኔ ምንድነው ለኢትዮጵያ ወደፊት ተጣምለው የፕራይቬት ፐብሊክ ፓርትነርሺፕ መንግስትና ፕራይቬት ሴክተሩ ይሄን የተረዳ ማለት ብዙ የክምና ኢንስቲትዩት ፕራይቬት ሴክተሩ ልክ ራሳቸው እንደ ፕሮፊት ማክሲማይዘር ሊቆጥሩ ይችላሉ። ለኔ ህክምና የሶሻል ሰርቪሶች ለምሳሌ ኤጁኬሽን ትምህርት ህክምና ቤት እነዚህ በጣም መሰረታዊ የሆኑ ነገሮች በጣም ፊት የሚያደርጉት ከሶሻል ኢንተርፕራይዝ ኮንሰፕት ጋር ነው ይከራከራሉ። ሰዎችን አስገድደ ሶሻል ኢንተርፕራይዝ ማድረግ አትችልም። የህክምና ላይ እየሰራ አላማዊ ፕሮፊት ማክሲማይዜሽን ሊል ይችላል። ግን ጋቨርንመንት ከሶሻል ኢንተርፕራይዝ ከሆኑ በሁሉም ሴክተር ላይ ባሉ ጋር ቢሰራ ኢሚዲየትሊ ለውጥ ያመጣል ብዬ አስባለሁና የመኪና አደጋ ችግር ሆነ ለመናገር አሁን ደግሞ ከመኪና አደጋ ያልተናነሰው ችግር የኮንስትራክሽን ችግር ኮንስትራክሽን አክሲደንቶች ግን ብዙዎቹ ልንቀንሳቸው የምንችላቸው ልንቀንሳቸው ያልቻለው አሁን በመል ብዙዎች ሰዎች ስለ በየደንነት መንዳት ያቃሉ ስለ ደህንነት ለደህንነት ላይ ያለን ፐርሰፕሽን ነው። ለምን ደህንነቱ የተጠበቀ ኮሚኒቲ አደጋ ትንሽ ሲደርስበት ለትንሽ አደጋ ኳሊቲ ሰርቪስ መስጠት ይችላል። ኳሊቲው ለጊዜ በብዛት ላይ ነው ብዙ ከመጠበቅ ኳሊቲ መጠበቅ አትችልም በዛ ታይም ውስጥ እንደሱ ብዬ ነው ማሰብ። እናንተ ጋር ግን ብዙዎች የሚመጡት ትሪት ከ250,000 በላይ ሰው ትሪት አርጋቸዋልና ዋና እንትኖች ምንድናቸው? አደጋዎች ከምን የመነጩ ናቸው? እኛ ብዙ የመኪና አደጋ ነው ቀጥሎ የኮንስትራክሽን አደጋ ነው። እኛ በቅርብ ነው ወይስ በፊትም የኮንስትራክሽን አደጋዎች ነበሩ? በቅርብ ያለው በፊትም ነበሩ በቅርብ በዛ በቅርብ ደግሞ በጣም ያው ቡም ያረጋር ለሀገሩ በዛ ልክ ብዙ አደጋዎች ከሰታሉ የቤት ውስጥ አደጋዎች እኛ አሁንቱን ገረን ካልከኝ ስትሮክ ያልተጠና ጥናት ነው ኢትዮጵያ ውስጥ በጣም ብዙ የስትሮክ በሽተኞች ስትሮክ የሚያጠቃቸው ሰዎች አሉ። እንዳልኩ ሁሉ ነገር ለመሰረት ጥናት ያስፈልጋል። አለ ዳታ ወደፊት መሄድ በጣም አስቸጋሪ ነው። ዳታው ደግሞ ኳሊቲ መሆን አለበት። ስለ ጥናት ያለን አመለካከት ብዙ ሰው ጥናት የሚያጠና ሁለተኛ ዲግሪ ሶስተኛ ዲግሪ ለማድረግ ነው እንጂ የጥናት አላማ ደግሞ የሰዎች ዲግሪ ማሟላት አይደለም። የጥናት አላማው ጥናቱ ላይ ተመርኩዞ ሶሉሽን ለማምጣት ነው። ስለዚህ ይሄ ሁሉ ነገር ተደርጎ ችግራችን አውቀን ለችግሩ በጀት መድበን ስትራቴጂካሊ አክት ለማድረግ አልቻለም። ትልቁ ችግር ይሄ። ስለዚህ ፕራይቬት ፐብሊክ ፓርትነርሺፕ የወደፊቱ የኢትዮጵያ እጣ ነው ብዬ ነው ማሰብ። እንዴት ነው አሁን ፕራይስ የምታረጉት ይህንን ነገር ይህንን አገልግሎት ስትሰጡ? እኛ ብዙ ጊዜ በየአመቱ ስትራቴጂክ ፕላን እናወጣለን የአምስት አመት እና በጣም በብዙ መልኩ ሁልጊዜ ፍሬም ለማድረግ እንሞክራለን። ገና ስንጀምር በ2008 ዓመተ ምህረት 20 ብር ፐር ኪሎ ሜትር ነበር። አሁን በየጊዜው ፍሬም እናደርጋለን። አሁን ለምሳሌ በካችመንት ኤሪያ ነው አሁን ምንሰራው። እሱ በጣም ያዋጣም። አሁን እንደምታየው ነው ነዳጁ ስኬል አፕ አድርጓል። የሜዲካል ኢኩፕመንት ሰፕላዮች ኮንትሮል ከምናደርገው ውጭ ነው። ምክንያቱም እንዳልኩ ከ90% በላይ ኢምፖርትድ ነው። ሰፕላይ ማለት ሲሪጅ፣ ግላቭ፣ ባንዴጅ ተራ ማንም ሰው ሊያመርታቸው የሚፈልጉት ነገሮች የሚችሉት ነገሮችን እያመረጥን አይደለም። ሁሉ ነገር ባመጣ ቁጥር ሁለት ችግር አለ። አንድ እነሱን የሚሰሩ ሰዎችን ስራ ታሳጣለ። ሁለት በጣም ውድ ታረጋዋል። አሁን እንኳን ሎካሊና ምርት ብንል ብዙ ነገሮችን
መንግስት የሎካል ምርቱን ፕሮቴክት የሚያደርግበት ነገር ከሌለ ከቻይና የሚመጣው ነገር ካንተ unit price በላይ ከሆነ ማንም የንተን ፕሮዳክት የሚገዛው የለም እና ይሄ በጣም በከፍተኛ ሁኔታ ታስቦ ሊፈታ የሚችል ችግር ነው ብዬ ነው የምወስደውና አሁን በካችመንት ኤሪያ ነው እስከዚህ ድረስ ያለ ጥሪ የሚሰሩ ሰዎች ፊክስድ የሆነ ፕራይስ አለ ምክንያቱም ተጠቃሚው የሚከፍለው ማወቅ አለበት የሚከፍለው ሸሽገ ሰርቪስን ሬንደር ለማድረግ አይችል እንደምታውቀው ዓለም ላይ ስትዞር ፕሮዳክትና ፕራይስ እዛ ነው የተቀመጡት ሰው እንኳን መጠየቅ የለብን የሹራብ ስንት ነው ስትል ታጉላይ አይተ ነው ይችላሉ አትችልም ምትል ያንን ፕሪቪሌጅ ለኢንዱዘሩ መስጠት አለብን ግን ብዙ ፋክተሮች አሉበት እንደሱ ነው ረቀት አንዱ ብቻ ነው የህመምተኛው ሁኔታ የሚጠቀሙ ፕሮፌሽናልስ የተለያዩ ኢኩዊፕመንት አዎ የታይፕ ኦፍ አምቡላንስ መሰረታዊ አምቡላንሶች አሉ አድቫንስድ አምቡላንሶች አሉ ስለዚህ ለሱፋ ሁሉ ነገር ኮንሲደር አንዱ ትልቁ ችግር የኢትዮጵያ ድንገተኛ ህክምና አገልግሎት የሚፈታው መቼ እንደሆነ ታውቃለህ ሰዎች ሁሉ በበቂ ክብር ተሰጥቷቸው ኢንሹራንስ ሲስተሙ ሲገቡ አለ ኢንሹራንስ ፕሮዳክት የዚህችን ሀገር ድንገተኛ ህክምና አገልግሎት መለወጥ አይቻልም ቅድም እንዳልኩ ነው ሁለት ነበር አማራጭ ይሄ ሁሉ ምክንያት አድርጌ ምንም አለመስራት ኢትዮጵያ ኢንሹራንስ የለም አውቶ ፖኬት ፔመንት ደግሞ ብዙ ሰዎች አፎርድ አያደርጉም አፎርድ የሚያደርጉትም ልሰራው ካልሞከርክ ይሄ ሁሉ ቅድመ ሁኔታ እንዳትሰራ የሚያደርግ ነው እኔ መረጥኩት ገብቼ መታገር ስለሆነ ነው እንጂ ነገሮች ሁሉ አበባ አበባ ስለሆኑ አይደል ስለዚህ ሊትራሊ ለእኔ አሁንም ዲፍረንት ዌይ ኦፍ ፔመንት እንትናል አላማው ግን አትሊስት የሚጠራ ሰው fairly ሚከፍለውን ነገር ማሳወቅ አለብን በሚለው ቼክ ነው ምን እስቲ የኦፕሬሽኑን የተወሰነ ብታብራራልን አንድ ሰው ሲደውል በምን ያህል ጊዜ ነው የምትደርሱት ከዛን ሆስፒታሉስ እንዴት ይመረጣል እንዴት ነው የምታስረክቡት እሱን ነገር ጀስት ተጠቅሚው ስለማላውቅ እንትን እኛ እንግዲህ እኔ አንዱ ጀርኒው በጣም የሰጠኝና በጣም የገባኝ ነገር ሶሻል ኢንተርፕራይዝ እንዲገባኝ ያረኩት ደግሞ በጣም በጣም የሶሻል ኢንተርፕራይዝ የዓለምን ነገር ፎሎ በማድረግ ነው። ዓለም እኛ እንኳን ባንኖር ሶሻል ሰርቪሶች እንኳን ባንሰራ ትርፍ ማጋበስም ሰስተንብል አይደለም። ዓለም ጥቂት ሰዎችን ሀብታም አድርጋ ብዙዎች የሚንጠራው ሰዎች ለመፍጠር ነው የሞከረች ያለችው። ሱ ፕላኔት እና ሰው የሚለውን ነገር ድምጥማጡ ነው የሚያጠፋው። ስለዚህ ድሮ ዓለም ፕሮፊት ማክሲማይዜሽን የዓለም መንገድ ብሎ አስቀምጦ ነበረ። እሱም ኢቨን ለሶሻል ሰርቪስ ለሜድስትሪም ኢንተርፕረነሩም እየጠቀመ አይደለም ነው ክርክሩ። ናን ፕሮፊትም ወይ ሶሻሊዝምም አይሆንም። እያንዳንዱ ነገር ኮስት ስላለ እንግዲህ አሁን ያሉት ሶሻል ሳይንቲስቶች ሶሻል ኢንተርፕራይዝ ላይ የሚጽፉት እንደነ ጆይ ማኬ ያሉ የዓለም ፉድ ቼን ላይ ብዙ ኢንተርፕራይዝ የሰራ የታወቀ ኦተር ነው ኮንሺየስ ካፒታሊዝም ኢምፓክት ድሪቨን ፕሮፊት ማለት ስለዚህ ኦፕሬሽናችን ሁልጊዜ ስራችንን ስንጨርስ ነው ገንዘብ እንቀበለው አውት ኦፍ ፖኬት ፔመንት እንደ ቲፒካል ሶሻል ኢንተርፕራይዝ ቢዝነስ ሞዴል አለ ይሄ 24/7 አምቡላንስ ሰርቪስ 24 ሰዓት በቀን 7 ቀን በሳምንት ምንሰራበት አትራፊ አይደለም። ስለዚህ ይሄን ማያተርፍ ነገር ግን የተፈጠረንበት ነገር ይሄ ነው። ይሄን አርጊመንት የሰዎች ህይወት ሁሉ ከኢኮኖሚ አቀማቸው ከዘራቸው ከሃይማኖታቸው ከቀለማቸው ከምንም ነገር መያያዝ የለበትም። እኔ ሙያዬ ሰዎች ተነፍሳሉ አይተነፍሱም አለመተንፈስ የሶስት ደቂቃ ጉዳይ ከሆነ እንደሆነንም እዚህ በምንም መልኩ ከሰውየው የኢኮኖሚ ስታተስ ጋር ይላገር በጣም ቅጽበት ስለሆነ ይከፍለኛ ላይ ከፍለኝ ሙሰት የሚከፍለውንም ሰርቭ ማድረግ አትችል ሊትራሊ። ስለዚህ የሶሻል ኢንተርፕራይዝ ኮንሰፕት ከዚህ ሁሉ ኮንፊውዥን ያወጣል። አት ዘ ኤንድ ኦፍ ዘ ሰርቪስ ነው የምንጠቀመው የማይከፍሉ ሰዎች ኢትዮጵያ ውስጥ
ብዙ ችግር ገጥሞናል እነሱ ነው ሚያቆ ሰዎች ያላቸውም ሰዎች ዲና ያርገውን ይሆናል ግን ትልቅ ፕሮብሌም አድርገ ያልቆጥረው በጣም የሌላቸው ሰዎች እንኳን የሚያመሰግኑ ሰዎች ነን ስለዚህ ይሄንን የ24/7 አምቡላንስ ሰርቪሱን ሌላ ትርፍም የሚያተርፉ ሪቨኑ ስትሪሞች ኮምፐንሴት እናደርጋለን ስለዚህ የኛ ቢዝነስ ሞዴል ክሮስ ሰብሲዲ ቢዝነስ ሞዴል ነው እንግዲህ በአለምን ዞሬ ከኒጆ ማይንድሴት ይወጣ ፕሮፊት ማክሲማይዜሽን ማለት ማይንድ እንዴት ሰስተነብል ሶሉሽን ያመጣል የሚለውን መከራከረው በዚህ ከኑ ያነሳል ከምን አንጣር መሰለ አንድ ሰው የመኪና አደጋ ቢደርስበትና ያው የናንተ የጠብታን ቁጥር ኑሯቸው 885 ኑሯቸው ቢደውሉ 835 835 ሰው ደውሉ እስከሚያልቅ ያ ሰው የነሳት እስከ ስራ እስከሚያልቅ ድረስ ያለው ፕሮሰስ ምን ይመስላል 835 ይደውላሉ ዲስፓች ሴንተር አለ ምን ያህል ይፈጃል አሁን ለሰይ እንግዲህ አሁን ካረንትሊ ከትላንት ወር ገና አልታተመ በየጎስፖርት ዩኒቨርሲቲ ጥናት አጥንተው ነበር እኛ በሰጣናቸው ዶክመንት ላይ 27 ደቂቃ ነው መጥቶ አንተ ጋር እስኪደርሱ ነው አዎ እንዳለ ሰርክሉ ሪስፖንድ አድርገን ሰውየውን ህክምና ድረስ እስከምናደርሰው ማለት ነው ከባድ ነው እነ ለመናገር አንዳንዴ አሁን እቲ ያገሩን ጃም በተለይ ከመኪና አምቡላንስ ማለት መንገድ ላይ ነው ያለው ማለት ይሄ ፊገር በጣም አስቸጋሪ ፊገር የሆነ አንድ ፊገር ላይ ሚኑና ሚዲያኑን ማውጣት አለበት እንደ ዩ ኖ ለማረግ ነው እንጂ ይሄ ገልጿል በየማን ማሰብ አልችልም ስለዚህ አንድ ሰው ጥሪ ሲደርሰን በዛ በ835 አንዳንዴ 835ቱ ማይሰራው በማይሰራ ጊዜ ኦልተርኔቲቭ ማስቀመጥ አለበት 835ቱ የቴሌ ነው አንዳንዴም እሱም ሳይሰራ ሲቀር በሚገባው ልክ አንደርስታንድ አያረጉንም ቶሎ ለመስራት የፕራይቬት ሴክተር ነኝ ምናደ ነው ህይወት ነው ከባርለም ተሯሩጦ ፊክስ ማድረግ አለባቸው እሱን አናይም በጣም ነው የምንቸገረው አንዳንዴ እሱ ፌል ሲያረግ በጣም ነው የምንቸገረው ስለዚህ ሲመጣ ምን አይነት ህመምተኛ ነው ካውንስል ነርሶች አሉ ምን ልኮ አምቡላንስ በምንሰማው ነገር ላይ ተመስርተን ቶታሊ በጣም ክሪቲካል በሽተኛ ነው ወይስ ኮንሽየንስ ሆኖ እያወራ ነው የትኛውን አምቡላንስና በምን ፍጥነት ነው የምንሄደው የሚለው በሚሰጠን ኢንፎርሜሽን ላይ ዲፔንድ ያደርጋል ከዛዋላ አምቡላንሱ ዲስፓች ይደረጋል እንግዲህ የድንገተኛ ህክምና አገልግሎት ዲፔንድ የሚያደርገው ሁልጊዜ ቅድመ ዝግጅት ላይ ጥሪ ላይ ዝግጅት የለም እነዚህ ሰዎች ኢንፎርሜሽን ለብሰው ሁሉ ነገር አዘጋጅተው መጠበቅ አለባቸው ይሄን ያልተረዳ ሰው ከኛ ጋር መስራት በጣም ችግር ዝግጁ ነው ሁሌ አለበለዚያ አስቸጋሪ ነው ከዛ በኋላ አምቡላንሱ ዲስፓች ይደረጋል ጂፒኤስ አለው ፎሎ እናደርጋለን የት እንደደረሰም ነው ወይ ከውጭ ሊሆን ይችላል አምቡላንሱ ምልክ ኤሪያውን አይተን የቱ ጋር ነው ቅርብ ያለው ይሄም ትልቅ ስራ ይፈልጋል ነው እንግዲህ የት ነው የምንወስደው ምንድነው ዲፔንድ ማድረግ አንዳንዴ ስራችንን በጣም ጥንቃቄ መሞላት አለበት አየህ ብዙ ሰው ብዙ ነገር ላይ እንደደለላ ስለሚያደርገው እኛ ሰዎችን ኢንፍሉዌንስ አድርገን እዚህ ሆስፒታል እንወስዳለን ማለት አንፈልግም አድቫይስ እንፈልጉ ከሆነ ግን መሰለ አሁን ህክምናችን እዚህ የደረሰው በትረስት ማጣት ነው ሰዎች ሊወስዱብኝ ነው ብሎ ካሰቡ ህክምና ሌላ ቦታ ላይ ምንም ችግር ላይኖር ይችላል ህክምና ግን በብዙ ፐርሰንት ትረስት ነው ካላመንከው ቢሰጥም አትድንበትም ስለዚህ እኛ መታመን ላይ በፍጹም ኮምፕሮማይዝ ማድረግ አንፈልግም ስለዚህ አጂቴት እንዲያደርጉ እነሱ የማይፈልጉበት ቦታ ማይገኝ እንዲወስዱ አልፈልግም ሁሉአችንም በየጊዜው ስብሰባ ስላለን ምን አይነት ሆስፒታሎች የኩላሊት ነው ይሄንን ከተጠየቀን ምን መልስበት ትራውማ ነው ይሄ ይሻላል የልብ ነው ይሄ ይሻላል የስትሮክ ነው ይሄ ይሻላል ከተጠየቀ ምን መልስበት ስታንዳርድ ነው አንዳንዴ ፐርሰናል ኢንተረስትን ከጨመርክ አድቫይሱ በሌላ ወገን ተቀባይነት አይኖረው አንተ ጀምረ በጣም አጅቴት መታረቅ ሆነ ትክክል ምን አይሆን ይችላል በብዙ ፐርሰንት ከነሱ በመጣ ነገር ነው ወደ ሆስፒታል ምን ወስዳቸው ቀደም እንደነገርኩ ደግሞ ሁሉ ነገር ስራ ከጨረስም በኋላ ቀድመን የምንሰጣቸው ፊገር ሊኖር ይችላል ምን ያህል እንደሚከፍሉ ግን እመነኝ ኢትዮጵያ ውስጥ እስከዛሬ ተከፈለን ገንዘብ ሁሉ ኮምፐንሴት ሆኗል ሚኒ ጥናት አጥንተናል በኢስት አፍሪካ የአንድ አምቡላንስ ሰርቪስ ኮስት ከ350 እስከ $500 ኤን ኬንያ ብትሄድ ሌላ ማገር ብትሄድ እኛ ጋር ግን $30-$20 ሌላ ሁሉ ኮምፐንሴት እየሆነ ነው እኛ አሁን ሰዎች አምቡላንስ ጠርተው አሁን የተባለውን ብናስከፍል ሰዎችን ህይወት ማዳን አንችልም እነሱም ሊከፍሉን አይችሉም ሌላ ቢዝነስ ላይኖች አሉ እንዴት ኮምፐንሴት ታደርገዋለህ ኮምፐንሴት የምናደርገው
በጣም የተጋነነ ቢዝነስ ላይ ነው ይችላል። አሁን በትልቁ ምን ልንሰራ መናስበው እሱን ግን ያሉን አንዱ ሪሞት ሜዲካል አሲስታንስ ለምሳሌ አሁን ሀገሪቱ እንግዲህ እየተታመሰች አስቸገረችን እንጂ ትልልቅ ካምፓኒዎች ጋራ ትልልቅ የሆኑ ካምፓኒዎች ስለ ድንገተኛ ህክምና አገልግሎት ማሰብ አይፈልጉም። አንተ ፕሮፌሽናል የምትሰራላቸው ከሆነ አምቡላንስንም ፕሮፌሽናልም ሰዎች ሰጥተ እነሱ ሉክሬቲቭ የሆነ ሊከፍሉ ይችላሉ። በፊት ከአምስት በላይ አምቡላንሶች ሪሞት ሜዲካል አሲስታንስ ላይ ያሉ እነሱ ጥሩ ገንዘብ ስለማያዙ አለምንም ችግር አሁን ግን ደሞዝ ለመክፈልም እየታገለ ነው የምንከፍለው። ትሬኒንጎች አሉ፣ የደህንነት ትሬኒንጎች፣ የህክምና ትሬኒንጎች፣ ሾርት ተርም ትሬኒንጎች አሉ። ሎንግ ተርም የሀያ ወር የድንገተኛ ህክምና አገልግሎት የምንለው ቴክኒሽን ፓራሜዲክ ኮሌጅ ይባላል የኛ ኮሌጅ። እነሱ ደግሞ በሶሻል ኢንተርፕራይዝ ኮንሰፕት ፒች በማድረግ ወጣቶችን እድል በመፍጠር እንግዲህ ገንዘብ አንድም በንግድ ይገኛል በሶሻል ኢንተርፕራይዝ፣ ሁለትም ሀሳብን ገንዘብ የምታደርግበት። እኔ ለምሳሌ ኖርዌይ የሚባል ሀገር ሄጄ ፒች አድርጌ የኔም ጓደኞች ፒች አድርገው ባገኘነው ገንዘብ ሶስት ባቾችን እያስመረቅ ነው። እንግዲህ የሚቀጥለው ሶስት ባቾች ደግሞ ከጤና ጥበቃም ጊዜ ከሌላ ኢንተረስት ግሩፖች ጋር እናስተምራለን። ስኮላርሽፕ ነው ፉል። ልጆቹ አንድ አስር ሳንቲም ሳይከፍሉ ነው የሚማሩት። የጨረሱትን ደግሞ እኛ ጋር መልሰን ቀጥራቸዋል ወይ ሌላ ቦታ ይቀጠራሉ። ስለዚህ ሰርክሉ ይሄ ነው ይመስለው። ከመቶ ፐርሰንት ምን ያክሉ ያለመክፈል ፖሲቢሊቲ ያለው ፐርሰንት እናንተም ያ ፕላን ስታደርጉ በአመት ያንን ማርጅን 80-20 ነው የምንለው። 80% ያሉ ሰዎች ዋቴቨር አሁን ማወቅ ያለበች እነዛ 80%ም ቅድም በነገርኩ ፊገር ኮምፐንሴት ሆነዋል። ምክንያቱም ለሀብታሙ እንኳን እንስጠው ብንል እኛም መስጠት አንችልም እሱም ሊከፍለን አይችልም። አሁን ማን ነው የድንገተኛ ህክምና አገልግሎትን በዚህ ሌቨል አንደርስታንድ አድርጎ ሀብታም የሚሆን $500 የሚከፍለን ወይ $350 የሚከፍለን? ኖባዲ። ግን ኮስቱን አናላይዝ ብታደርገው አንድ ኔክ ኮላር፣ አንድ የስፓይናል ኮርድ ችግር ደርሶበታል ብለህ የምታስበው ሰው አንገቱ ፈርደር ኢንጁሪ እንዳይደርስበት ብታስረለት $30 በዛ ላይ በቃል ማለት። ግን ውስጡ የአምቡላንስ ነዳጁ፣ አምቡላንሱ ራን ማድረግ፣ አምቡላንስ ራን ማድረግ ቀላል ነገር አለ። ቢሰራም ባይሰራም አቁም ሆኖ ራን መታረግ ባልሰራበት እንትኑ ለአንተ ኮስታል 24/7 ነው ክፍት የሚሆን። ግን ብዙ ነው 20% ከአስር ሰው ሁለቱ ላይ ከፍል ይችላል ማለት ነው። እና ያንን ያወቅክ ነው የምትሄደው ኤቭሪ ዴይ። አሁን እንደውም እኔ ከዛ በላይ እውነቱ አሁን በሁለቱ ተስማምተናል። 100% ኮምፐንሴተር ሆኗል አልኳቸው። እኛ ስንጀምር ነው አናሊሲስን እንደውም በምን ላስረዳችሁ መሰላችሁ? አንድ ጊዜ ኤስኦኤስ ኢንተርናሽናል የሚባል ኢንተርናሽናል ኢቫኩዌሽን ኤር ፊክስድ ዊንግ አይሮፕላን ሄሊኮፕተር ያለው በዓለም ላይ ትልቁ ኢቫኩዌሽን ካምፓኒ ኤስኦኤስ ኢንተርናሽናል። እነሱ ከሳውዝ አፍሪካ ነው ቢሮአቸው ይመጣሉ እኛ ሊያነጋግሩ። እኛ መጀመሪያ ነው ደስ አላቸው ይሄ ነገር የሰርቪስ መኖሩ። ከዛ በፊት ደውለው እዚህ ከሌ ሆስፒታል አለ እኛ ሄሊኮፕተር ይዘን አይሮፕላን ይዘን እየመጣን ነው አድርሱን የሚል የላቸው። አሁን there is one private entity ይህን የሚሰራ ሄደ ማነጋገር አለብን ብለው ከእኛ ጋር ኤምኦዩ ሊፈራረሙ መጡ። እኛ ከዛ በፊት አምቡላንስ ሰርቪስ ምን ይመስላል እንግዲህ እንደ ትንሽ እንደተማረ ሰው ጥናት በጣም ወሳኝ ነገር ብለን ትንሽ ቤዝ ላይን ለማድረግ ሞከርን። ኬንያ እንዴት ነው የሚሰራው? ኢቭን ኬንያ ራሳችን እንሄድ ነው አስታውሳለሁ እኔና ጀነራል ማናጀሩ ብሪፍሊ ስናይ እንዳልኩ ነው የአንድ አምቡላንስ ሰርቪስ $350-$500 ያስከፍላል። ስለዚህ እነዚህ ሰዎች መተው ሲደራደሩ ፊገር አለ። እነሱ የጣሉት አንተ ደውለ አድርስ ስትላቸው ስንት ነው ምናምን ካልክ ስንት ነው ስሞታል እሱን አይፈልጉት። እንፈራረማለን ልክ ስልክ ስደውሉልን ፊገር አለ ምን ከፍላችሁ እናንተም ታቆጣላችሁ እኛም እናቃለን ወደ ስራ ተገባላችሁ። ሰውየውን የት እንዳለ ማጣራት ህመሙ ምን ያህል እንደሆነ ኤቫኩዌት እናረጋዋለን እሱ አናረጋውም ወይ የሚለው ነገር ነው። ፕሮፌሽናል ነገር ውስጥ ነው። ልክ ማክሲመም በወሩ የጠየቃችሁት ገንዘብ አካውንታችሁ ላይ ይገባል። ድርድሩ ያንን ፊገር የሰጠናቸው ከዚህ ተነስተን ለምን ምን ፊገር ሰጡናላችሁ $500 ስለዚህ አዲስ አበባ እስከ ዛሬ ድረስ አዲስ አበባ ውስጥ ኤኒ ሆስፒታል ውስጥ አንድ ሰው ኮላፕስ ቢያደርግ ከኢንተርናሽናል ሶሴስ ከፍላይንግ ዶክተርስ ከአፍሪካን አሲስት ከሌላም ድርጅት ከአውሮፓም ይደውሉልና ሲደውሉልን ጋራንቲ ኦፍ ፔመንት ነው የሚሰጡ። ያ ጋራንቲ ኦፍ ፔመንት ለ$500 አዛኛ ፎከስ አርጋን
በመንገባው ኢትዮጵያ ኤርላይንስ ኤርስትሪፕ ድረስ መንገባው በስፔሻል ያጋሉ ኢትዮጵያ ኤርላይንስ ሰዎች ሁሉ ነገር ይሄ የደህንነትም ጉዳይ ስለሆነ ህግና ስርዓትን አክብረን ከአምቡላንስ ይዘን ሄደን እስከ አየር ስትሬቸሩ ድረስ አየር ፓይለቶቹ አድርሰን ፓይለቶቹ ውስጥ ያሉ ኤር አምቡላንስ ነው ዩዥዋሊ ይመጣ አድርሰን ምን መጣው ለዚህ ምን ከፍለው ይከፈለም ክፍያ ፊገሩን ያመጣ ነው ስለዚህ ኢስት አፍሪካ አካባቢ ያሉ ሰዎችም እንደኛው ናቸው ነዳጁን ኢምፖርት አድርገው ነው መኪና ሰፕላዮቹን ኢምፖርት አድርገው ነው አምቡላ አምቡላንሱንም 24 ሰዓት አቆመውት ነው ውድም የሆነበት ምክንያት አምቡላንሱ ቆሞም ስራ እየሰራ ስለሆነ የቆሙ ሰዎች ማስተርስ ያላቸው ምን ያላቸው ሊሆን ይችላሉ ቢሰሩም ባይሰሩም አንተ አካውንት ውስጥ ገንዘብ ይከቱ ማይከቱ ዩ ፔይ ዴም ኤር አምቡላንስ በጣም ውድም ያደርገው ትልቁ ነገር ፓይለቱን 24 ሰዓት ማቆም ነው በፈረቃ አንድ ሰው ከስምሳ በላይ ተሰራው እኔ አስተውሳለሁ ካናዳ ሄጄ ኤር አምቡላንስም አታችመንት ነበረኝና ኦሬንጅ የሚባል የኤር አምቡላንስ ሰርቪስ ሲስተም አዛ በስንተኛው ሁለት ዓመት በኋላ ስመጣ የካናዳ መንግስት እንኳን አፎርድ አላረገው ስለዚህ ተዘግቷል አሉ በጣም ውድም ያደረገው ያንን ሄሊኮፕተር ወይ አይሮፕላን ለዛ ነገር ብቻ መጣ እኔ እንጂ መኪና ካለህ እኮ ታክሲም ታረጋዋል ገንዘብ እንደመጣ በሽተኛ ሲኖር መኪና ልታረገው ነው ማለት አምቡላንስ ልታረገው እንደሱ ማይሆን ከሆነ ደግሞ ወጪ አለ ማለት የድንገተኛ ህክምና አገልግሎትን ወጪ ከፍተኛ የሚያደርገው 24 ሰዓት ቆመ መጠበቅ ከሌሎች ወጪዎች በተጨማሪ እናንተ እንደዛ ተዘጋጅታችሁ ሮጣችሁ ብዙ ሆስፒታል ላይ ዝግጁነቱ አለ ኢመርጀንሲ ላይ ሪስፖንድ ለማድረግ ብለታስባለ Thank you very much ተልኩ ትልቁ ችግር ቀደም እንድስጀም እንደጀመርኩ ሰንሰለቱ ካልተጠበቀ እንዶም ወጪ ነው የሚጀምረው ከዚህ ጋር አንተ እንደምንም ብለ ያነሳው ነው መምጠኛ ሲስተሙ ካልተቀበለው ድሮ ይሻላል ነው ብዙ ወጪ ሳታወጣ ምክንያቱም አንተ እንደው ዘዴ የሚታየው ተርፏል ወይ አይደለም አንተ ለ ይሄኮ ግልጽ ነው አንተ የራስ ዘመድ አንድ አደጋ ቢገጥመው ለአምቡላንስ ከፍለ በጊዜ አድርሰ በጊዜ የደረሰበት ቦታ ላይ ትክክለኛ ህክምና ካላገኘ ምን ደውጥቁ ትልቁ ችግራችን ነው። ግን በጣም ሾክ ያደረገኝ ነገር ሁለቴ አይ ቲንክ ላለፉት አመታት ሁለቴ ሆናል በጣም የቅርብ ቤተሰብ ኢመርጀንሲ ይዤ ገባሁትና አሁን የሚባለው 30 ደቂቃ ፈሽቷል አን አክቹዋል ሲኒየር የሆነ ዶክተር አንድን ኢመርጀንሲ ታካሚ ለማየት ያ ማለት አምፑላንስ አሁን እንደምትለኝ 30 ደቂቃ እናንተ ሮጣችሁ ምን ብላችሁ አመጣችሁት ሰው ያንን ይhall ደሞ ሰዓት ሆስፒታል ሪስፖንስ ከምን ለመናገር ችግሩ እንዲው ዝም ብለ ብታልፈው አይደለም በቃ አቀመም ነው ያንዳገር እኮ አቀመም ዲስካሬጅ ያረገኝ ሆስፒታሉ አሁን ስመጥቀስ ለማልፈልግ ነው ግን ትልቅ ከሚባሉት አዲስ አበባ ውስጥ አንድ ሆስፒታል ነው የግልም በየቀኑ ነው ይሄን ምን ነው ለመናገር በየቀኑ ሰፈር ምን አረጋበት ብዙ ነገር ለመስራት ይሞከራል ግን የድንገተኛ ህክምና አገልግሎት በጣም ኤክስፔንሲቭ አገልግሎት መንግስትም በቻው ሊሰራ ይችላል ፕራይቬት ሴክተሩም በአግባቡ ካልሰራው የሰው ህይወት ነው ኮስት የሚያደርገው ስለዚህ እኛ አሁን አንተ መተለው ነገር ይያይ በቃ ይሄ ፈረስተር ቢያረጋ ይኖረው 15 አመት ልቆይ አልችልም እንትን ውስጥ ብዙ ችግር ገጥማና በየቀኑም ነው የሚገጥመው ግን ሲስተሙ እንደ ሲስተም በደንብ መፈተሽ ያለበት ሲስተም ተጠያቂነት ያስፈልጋል ዝም ብለ ላይሰንስ ሰጠ ሊሆን አይችልም እና የህክምና ሰዎች በየቀኑ ስለሚያዩት ነው ለነሱ ኖርማላይዝድ የሚሆነው ነው ለቤተሰቡ ነው ያለም መጨረሻ ነው ለሚወስደው ሰው በቃ ነው ጭንቅላት ሊፈነዳ ነው የሚደርሰው በዛ በኩል ያለው ሪስፖንስ ያው ኖርማል አይ ቲንክ ኢን ጀነራል ኢትዮጵያ ውስጥ በጣም በትንሽ ብር ተከፍሏቸው ነው የአገሪቷን ሙሉ ሰው የሚያከሙ ሰዎች በተለይ መንግስት ያሉ መስሪያ ቤት ላይ ያሉ ሰዎች ውጭም መሄድ እየቻሉ እኔ በጣም መከበርና አፕሪሼት መደረግ ያለባቸው ባለሙያዎች ናቸው ያሉ እንዳገር በተማሳ ያንን ታትረው የሚሰሩ በተማሳ ሁኔታ ደግሞ መታያቸው እንደዛ ተጨናንቆ ያንን የሚወስድ ሰው ሄዶ ወስዶ የነሱ ሪስፖንስ ስሎው
normalized እና የሁለቱ ልዩነት በቃ ለማመን የሚከብድ ነው እና በየቀኑ ስለሚውሉ ለነሱ ኖርማል ነው it's just quite confusing አይ በጣም ከባድ ነው በቃ ይሄ እዚህ ውስጥ ከገባ በጣም ብዙ ነገር ነው የምታነሰው አሃ እኔ ገንዘብ ብቻ አይመስለኝ ስለ ጊዜ ስለ ሌላ ሰው ህይወት ስለ ራስ ኢምፖርታንስ ራስን ስለ ሌላ ሰው ጫማ ላይ ስለማረግ ስለ ሙያን ስለ መውደድ ቅድም እንዳልኩ ነው እመነኝ ስለ ኑሮ ሆነ አይደለም ከመንግስት ጋር ቢን የሚሰሩ እኛ ፕራይቬት ነን የምንለው ሰዎች if it is about money ይሰራ መስራት የለብን ኮንክሉዥኑ ማለት ወስቱ እኔ እኮ ይሄን እየሰራው ነው የምትልበት ነገር ካልሆነ በጣም ዲስከሬጂንግ ነው በኖርማል ስነደቦና እኮ በየቀኑ ሞቲቬት የሚያደርግ ነገር ከሌለ ስትሳሳት ወረቀት መቅደድ ልታደርገው ትችላለህ ሰራ ስትሳሳት ወረቀት መቅደድ አይደለም ህክምና እሱን በተረዳበት ጥልቀት ነው እዛው ስምት ቆየውና የተሰጣህን ሰዎች በፍላጎታቸው ነው ወይትምርቱን የሚማሩት ትልቁ ኢንሴንቲቭ ደግሞ ቀላል ማትለው ኑሮን ለመክፋት ያስችላቸዋል ወይ አሁን እኮ የመሳለ መብራት የሚቸገሩ ሐኪሞች አሉ ይያለን በኛ ጊዜ እንኳን ከሱ የተሻለ ነበር ሆነ ለምን ትረዚ ሄ በደንብ በፈተሽ አለበት ምንም ምክንያት በተሰጠ ግን በፍጹም በተለይ በድንገተኛ ህክምና ውስጥ በፍጹም አለበለዚያ ካልሆነልህ ጋውንን ቁጭ አድርገ መጣጥ በፍጹም የሌሎች ችግር የኔ ችግር አይደለም ብለህ ግን እሱ በጣም ከባድ ስነ ልቦና ምን ይመስላል ግን ፖቴንሻሉ የዚህ ሴክተር ወደፊቱን አንተ ስታየው ሌላ ደግሞ አንተ ይህንን ስራ የዛሬ 15 ዓመት እንደ ፓዮኒር ጀምረዋል እና የተከተሉ አሉ ሌላ ካምፓኒዎች በዚህ አገልግሎት እየሰሩ ያሉ አንተ በየውን ቀድሃልና ብዙ ድርጅቶች መጥተዋል በተለይ በኮቪድ ጊዜ ብዙ ሰው እነ ለመናገር እንደው የኮምፒቲሽን ኢሹ አይሆንብኝና ይሄን ነገር በጣም በዲፕ ተረርተ ህይወት ማዳን ከምንም በላይ ነው ብላ ካልገባበት ብዙ ገንዘብ ለማግኘት ሆነ ስታት ይመስለኛል ማለት በጣም ኢንካሬጅ አያረግም እነሱ ለበለክ ግሎባሊ ህክምና እንደሌላ ሰርቪሶች አይደለም ብዙ ጣጣ አለበት የሜዲኮሌጋል ነገር የብዙ ሰዎች እንቀት ነው አሜሪካን ሀገር ብትሆንም ጥሩ ቢከፈልም ካርዲዮሎጂ ምናምን ሆነ ትንሽ ስተት ብዙ ነገሮች ሊከት ይችላል ህክምና ሳውንድ ዲል ስለሚያረግ ቀላል ነገር አይደለም ቀላል አርገን ማየት የለብን በዛው መልኩ ደግሞ ኢትዮጵያ ውስጥ መጣ ደግሞ አሜሪካን ሀገር ኖሮ ለጠፋው ጥፋት ባይሆንም ጀርኒው ቀላል አይደለም ቀላል አለመሆኑን ተረርተ መግባት አለብን እንደሱ ከገባ ቦታው ላይ ትቆያል ቦታው ላይ ትቆይ ለውጥ ታመጣለህ ግን ሌሎች እኔ ከኛ ጋር ቢፎካከሩ በተለይ በኮቪድ ብዙዎቹ ጠፍተዋል አሁንም እየመጡ ያሉ አሉ እና ኢትዮጵያ ግን ትልቅ ሀገር ነች አሁን ያሉት 1% ዲኒዱን ያሟላሉ ይያላስም በጣም ብዙ ነው የምንፈልገውና ግን ይሄን ሁሉ ለውጥ ማምጣት ምን ይችላል ተቀናይተን ስንሰራ ነው እኔ ብዙ ነገር አስባለሁ ለምሳሌ ሶሻል ፍራንቻይዚንግ የሚባል ሞዴል አለ እንዴት ብናረጋው ነው ፍራንቻይዝ አርገን አስፋፍተን በሚሊዮኖች ኢምፕሎይመንት የሚፈጥር በሚሊዮኖች ገንዘብ የሚያመርት ኢንዱስትሪ እንደ ቁጥ ቁጥና በጣም በጣም አሁን በመናስበው ኢትዮጵያ ውስጥ በጣም ተፎካካሪ ኮክ ልብ ሊቆም ይችላል ኮላቦሬቲቭ ነው ብትሆን ጥሩ ምንም አልሰራንበት ነገር ጧትና ማታ ፉክክር ከሆነ በፐርሰናል ላይፍም እኔን ይሄ ያለኝ ሌሎች ሰዎች ያላችሁ ምትል ከሆነ በጣም ከባድ ነው ጀርኒን ተራሰዋል ምክንያቱም ሁሉ ጊዜ አንተ 10 ብር አለ ምትል ሌላ 11 ብር ያለው ሰዋል ከሱ ይልቅ እንዴት ብንያዝ እንዴት ኮላቦሬት ብናረክ ኢንዲዩዘሩን እኛ መጨረሻ ላይ ህይወቴን አትርፉ የሚለውን አንድ ሰው ከሆነ 10 ሰው እንዴት እናረጋዋል እንዴት አያዞናረው እንዴት መላ ኢትዮጵያን እናደርስ እንችላለን የሚል የኮላቦሬቲቭ የአይምሮ ውቅር ፎከከር አይቀርልህ መቼም ቢሆን ከፎከከር ይልቅ ግን ምንም ባልተሰራበት ነገር ላይ አንዱ ሌላው ለማጥፋት የሚሞክር መጠፋፋን ነው የሚሆን ለመተባበር ግን ብትሞክር ኢንፍሉዌንስ በጣም ትልቅ ይሆናል እኔ ብዙ ውድድሮች ተወዳደሬ አንድም ውድድሩን በሚገባው በማላብ በብግሬት
የሚገባ የ15 አመት ድርጅት የሚያመጣውን ኢንፍሉዌንስ ገቢ ኢምፕሎይመንት ባል መፍጠር አለመቻላችን እሱ መፍጠር ምን ይችላል በጣም ከፍ ባለ አይምሮ ይሄን ነገር በመላ ኢትዮጵያን ቋን ለመስራብን ሞክር እና ብዙ ሰዎችን ሰራዋል እኔ እናንተ እዚህ ቁጭ ብለን የኛ ሰርቪስ የሚፈልግ ጅጅጋ ያለ ሰው አለ ጋምቤላ ትግራይ አም ኢትዮጵያ ብዙ ትልቅ ሀገር ነች እዚህ ህይወት ማዳን ፎከስ አድርገህ ስትሰራ እዛ ላይ ነው ፎከስ የሚሆነውና እኔ የቢዝነስ ሰዎች አሁን ኢትዮጵያ ባለችበት ደረጃ እንዴት ትልቁን ፒክቸር አይተን እንዴት ሁሉ ጊዜ እንተባብረን የተሻለ ስራ እንሰራለን ብለን ብናስብ ነው የተሻለ የሚሆነው ግን ወደንም ጣላንም ከሷ እናልፍ ዓለም በሄደበት አቅጣጫ ሁላችንም ሄደን ራሳችንን አሸንፈን ኢንፍሉዌንሳችንን ማስፋፋት እንችላለን ብዬ አምናለሁ እና ተወዳዳሪዎችም አሉ ተወዳዳሪዎችም እየገቡ ነው ብዙ ተወዳዳሪዎች ገብተው ሞተዋል ግን አሁንም ጥናት ይፈልጋል ግን እኔ ፐርሰናል ኦብዘርቬሽኔ ከሚደርሱ አደጋ አንፃር 1% ሰርተናል ብዬ አላም ብዙ ሰዎችን ያው ትሪክ አርጋቸዋል በክትም አርጋቸዋል ከ150 ሺህ በላይ ኤቫኬሽን ስንጨምርበት በጣም ሜሞራብል ምታቸው ስቶሪዎች ምንድናቸው ኢንተርናሽናል ኤቫኬሽን አንድ ልንገር አንድ ሁለት ልንገር አንዱ ከዱዋላ በትራንዚት ወደ ለንደን ለመሄድ የመጣ አሜሪካዊ ትራንዚት 8 አወርስ አካባቢ ነበር ኢትዮጵያን ላይ 3 ተኝቷል ከዛ በኋላ በተኛበት ኢትዮጵያን ላይስ ፎጣለች አይደል እሱ አለብሶ አንድ ጽዳት መጣጣዳ ልጅ ስታየው ዘይት መጣራ የሰውዬ ብዙ ሰዓት በዚህ ሁኔታ ተኝቷል ብሎ ሲከሰከሱ ስትሮክ ውስጥ ከዛ በኋላ በነበራሳቸው አምቡላንስ ላንድማርክ ያመጡታል ከዛ ላንድማርክ ሲመጣ ሲፈተሽ ኤስኦኤስ ኢንተርናሽናል ኢንሹራንስ እንዳለው ያቃሉ በስልካቸው ሳውዝ አፍሪካ ይደሉ ሳውዝ አፍሪካዎች እኛ ጋር ደውሉ እና እኛ ስራውን አቋልን ስለዚህ ኢሚዲየትሊ ዛ ሆስፒታል ሄድን ኬስ ሰመሪውን አጻፈን ፓስፖርቱን ኮፒ አደረግን መቼ አውሮፕላኑ ሊመጣ እንደሚችል ወሰንን በዛ መሰረት አውሮፕላኑ መጣ ከፈረንሳይ ሀገር ፊክስድ ዊንገር ከናኪሞቹ ያንን ህመምተኛ ከላንድማርክ ሆስፒታል ቀጥታ ወደ ኤርፖርት ወሰድነው እስከ አየር ስትሪፑ ድረስ ኮንፈርታብሊ ትንሽ ኦክሲጅን ማጣት ሞትን ሊያስከትል ይችላል ልቡ ሊቆም ይችላል ልቡ እንደገና ማስነሳት አለብን ኤኒዌይ ያ ሰውዬ ተረፈ በዚህ ሁኔታ በጣም ዩኒክ የሚያደርገው ነገር ከሳም በሳምንቱ እኔ አሜሪካን ሀገር ይጃላቀም ስለዚህ የበጀቤሎት ሻ 10 አመት ብሎ ይመስለኛል ከዛሬ 10 አመት በፊት አሜሪካን ሀገር መሄድ አንድ ጓደኛዬ ኮሌጅ አብረን ነበር ይጋብዘኝና ለመሄድ ፊቴሽ ተልከልኩለ ደብታቀም ፊቴሽኑ እንዲናይ ሊደረግ ይችላል እኔ ደግሞ ልጄንና ሚስቴን ይዤ ነው መሄድ ባለቤቴን ይዤ መሄድ ፈለኩ ምንም አቀው ነገር የለም ከሳምንት በፊት ይሄ ሰውዬ ሰርቻለሁ ጃክ ይባላል ሰው ሰርተናል የኔ ልጆች ነች ሰሩና ቪዛው ጋር ስቀርብ ያው ቪዛውን ኤሊጂብል የሚያደርግህ ትመለሳለህ አትመለስም ጥያቄው ዌል ቱ ዱ ኮንት መለሳለህ ነው አይደል ያው ሚስተር አይደለም አትሄድም ይሉ ሄደህ ታስቸግራለህ የሚሉት ሰው ነው ስለዚህ ደህነት ቀደም እንዳልኩ ነው ደህነት ሲተናተር ቀላል ትንታኔ አይደለም ውስጥ ያለው ስለዚህ እኔ ደግሞ የዛን ጊዜ ትንሽ ሰርቼ የሸጥኩትን ቤት መልሻለሁ አምቡላንሶችም ሞዴስት ላይ አድርጓል ስለዚህ ዲናይ እንዳያደርጉኝ ባለቤኪና ነኝ ባለቤት ነኝ ለማለት የሚያስፈልገው ማስረጃ ይዣለሁ ግን ስቀርብ 20 ማክሲመም 23 አመት የሚሆነው አሜሪካዊ ነጭ ነው አስታውሳለሁ ሶስታችንም መስኮቱ ላይ ተጠግተን do you remember Jack አለ ታስታውሳለ ጃክን ሲለኝ እኔ ምንም ከቪዛ መጠየቅ ያኔ የምጠየቀው አይመስልኝ ቤት አለ መኪና አለ ለምን እንደው የምትሄደው ትመለሳላት ትመለስ የሚላት አካሮ ነው ግን እንደሱ አይደለም ከዛ ላስታውሳል ይችላል ማለት ፕሮፌሰር እንዲታየቅ መገጣጠም አይችልም ድንግርግር ስለው
you are from ambulance service አለኝ ፍታበት ambulance of course I am ስለው ታሪኩን ነገረኝ ምንድነው የሆነው እኛ ትልቅ አድቫንስ ላይፍ የመጀመሪያው አድቫንስ ላይፍ ሰፖርት አምቡላንስ እኛ ነን የመጣ ነውና የመጣ ሰሞን ነው ያ ሁሉ ጊዜ ስራን ፕሮፌሽናሊ መሰል አውድ ሃንዶሽ ኦፍ ኮርስ ዶሂድ ደህነት ግን ስራን በትክክል ለማስራት ምክንያት መሆን የለበት በመትችሉ አቅም ትግሉ ብዙ ነው ግን በመትችሉ አቅም ትክክለኛ ነገር ሁሉ ጊዜ ፕሮፌሽናሊ መስራት አለበት ልጆችን በዛ መልኩ ማሰልጠን ያስፈልጋል ስለዚህ እንደርገት የገዛ ነው አዲስ አመጣ ነው አምቡላንስ ነው ማርሽ ዲስፕሊን ተርተልከ አምቡላንስ ነው እኔ ማቀው ነገር የለም ለካ ይሄን ሰውዬ እንዲከታተል ከአሜሪካ ኤምባሲ ሰው ተመደቧል ያ የተመደበው ሰው መጥቶ ሲያይ እኛ የተሯሯጥን ነው በኋላ ላይ ደግሞ አምቡላንሱን አመጣን ልጆቹ ዩኒፎርም ለብሰዋል ልክ እንደ አሜሪካን እንግዲህ በኋላ ይደና የነ ቻምፓራሜዲክስ ውስጥ ደግሞ ልብ ማስነሻ ሰክሽን ማሽን ይሄው ኤክስፔንሲቭ ተላቸው ግን በጣም ኢምፖርታንት የሆኑ መሳሪያዎች ትራውማ ፓክ ፍሌክሲብል ስትሬቸር ኤቭሪቲንግ አለ ውስጡ ከዛ የሰውዬ አይቷል ሁለተኛ አምባሳደር ነው ሰውዬው ከዛ በኋላ ልጆቹን አስፈቅዶ ፎቶ ያነሳቸዋል በቃ አላቅም ነበር እንደ አይነት ፕሮፌሽናል በቃ ልጆቹ እኛ ደግሞ እንዳቀመኝ እኔ የቀደም ልላችሁ እንደፈለኩት ብዙ ሰው የችሎታ አድናቂ ሊሆን ይችላል እኔ የችሎታ አድናቂ አይደለሁም ችሎታ ባን ጥሩ ነው ቢኖር ባንድም በሌላ ይመጣል ችሎታ እኔ የትትና የደግነት ኮሚቴው ነው የመስራት የሱ አድናቂ በጣም ችሎታ አለኝ ብለ በተለይ በእኛ ሙያ በተለይ በድንገተኛ ህክምና ሰዎችን በትትና ነገ እኔ አንተ እዛ ስትሬቸር ላይ ነገ አለመሆኔን እርግጠኛ አይደለሁ በሚል ማይንድሴት ካልሰራው በጣም ከባድ ነው የሚያስራ በጣም ሰው መታመናችክ ምናምን ሆነ ይሄን ስራ በተተና በደስታ በውስጥ ባለ ደስታ መስራት አይቻልም። እዚህ ልጆቹ እንግዲህ ኮሙኒኬት ለማድረግ የሞከረ ይመስለኛልና በጣም ኢምፕረስድ ሆኖ ፎቶ አንስቶ ምን አድርጎ እኛ ሰውየውን ይዘን ሄደና የማቀው ነገር አለ ለክ በነጋታው ለቃል ተከላላ ሰዎችን ጠርቶ ፕሬዘንቴሽን አድርጓል። ላይ ያላቸው ነገር ችግር እንኳን ቢገጥማችሁ ኢትዮጵያ ውስጥ እንደ አይነ ሰርቪስ አለ። ጠርታችሁ ልትጠቀሙ ትችላላችሁ። በጣም ነው ኢምፕረሽን ኩት ልጆቹ የኔ ይመስል ኢንፎርማቸው ነው ሴፍቲ ጫጫ ማርጓል ሁሉ ትንሽ ትልቁ ስለከምና ይሄ ማሽን እንዴ ይሄ እንዴ ብራንዱ ራሱ የጠብታን ብራንድ ብራንዱ እንግዲህ የጠብታ ብራንድ ጥቁር ደምና ቀይ ደም በጠብታ ተሰሶ በመሃሉ ፈረስ ነው የሚጋለበው ፈረስ የኛ ካልቸራል አኒማል ነው ነጭ ፈረስ ነው ከጥቁር ደም ሰዎች በኢመርጀንሲ ጊዜ ማንንም ሰው ደሙ ጥቁር ሳይሆን አይሞት የመሞቱ ምክንያት ምንም ቢሆን ኩላሊት ፌል ማድረግ ቢሆን መኪና አደጋ ቢሆን እዚህ የኛ የኔ አርጊመንት ይሄንን ጥቁር ደም የኔ ኃላፊነት በትንሹ የተማርኩበት ትምህርት ወደ ቀይ ደም ነው ከዛ በኋላ እኔን ካደረስኩ በኋላ ግን ካርዲዮሎጂስት ነኝ ኒፍሮሎጂስት ነኝ ኒማቶሎጂስት ነኝ whoever that is give him time ተምሮ ተመራምሮ ጨርሶ ደግሞ ይስራው የሚል ነው ፍልስፍናና እሱን ሁሉ ልጆቹን ጠይቆ በጣም ተገርሞ ነው ፕሬዘንት ያደረገው እኔ በሳምንቱ ነው ዛ ቪዛል ጠይቀት ስለዚህ ስለምንም አልተጠየቁ እና አስተውሳለሁ ባለቤቴና ልጄ ይነው ለመጀመሪያ ጊዜ የስራይን ይነው ኢንፍሉዌንስ እኔ አሁን እዛን ግን ዲፕ አንደርስታንዲንግ አለኝ አሁን ኢትዮጵያ ሰዎች ህይወት ረክሷል የአንተ ሰርቪስ አይሰራም ብትለኝ ኮንከር ያረገ አናሊሲስ መሰለው ከዚህ ውስጥ ነው አው ሊሆን ይችላል አንተ ምትለው ተከክለ ሊሆን ይችላል ግን የሰው ህይወት በየትኛው የሰው ልጅ ታሪክ ውስጥ ትልቁ ቦታን የሚይዘው የሰው ልጅ ህይወት ብዙ ሰው ሁለተኛው ተዝታይ ምንድን ነው እሱ ላይ መለሰባታለሁ ሁለተኛው ተዝታይ አንዴ በየአመቱ ፈረንሳይ ዜግነት ባልና ሚስቶች ከፈረንሳይ እየመጡ ኮምቦልቻ ላይ አንድ ደረጃ ላይ አንድ ተራራ ላይ ወጣው ይባልየው ይበራ ሆቢው ባመ ፋኬሽኑ መብረር ተራራ ግላይደር ፓራግላይዲንግ ማለት ነው ይበራል አአ ክንፋርጎ አአ ፕሮፐርሊ ያርፋል አአ ግን ይሄን ሲያረግ ደግሞ ሁልጊዜ ተጠንቀቆ ኢንሹራንሱ ሁሉ ነገር አርጎ የኛን ስልክ አለው ሁሉ ነገር ሚስቱ ዲቴሉን ታቋለች እኛ ስንት አመት ሲበር እኛ ምን አቀው ነገር የለም ግን አንድ ቀን እኛ እንዲያውቅ ተገደደ
ያ ክንፍ ተሰበረ እና ዛጫ ካውስ ተወደቀ። ስለዚህ ከዛጫ ካውስ ኤርፖርት ማድረስ አለብን ኮምቦልሻ ኤርፖርት ኤርፖርት ከዛ በኋላ ደግሞ አዲስ አበባ መጣ መቀበል ነበርብና ስልክ ተደወለልን ከዚያ አምቡላንስ ላከ ከባለቤቱ ጋር ኮሙኒኬት አድርገን ሄደን ያልተሰበረ አጥንት አለበት ሁሉንም እንግዲህ ትልቁ ያጥንት ላይ ያለ ህክምና በድንገተኛ ህክምና አገልግሎት አለማንቀሳቀስ ይመወለደሽ ይባል ስለዚህ በጣም በጥንቃቄ አስራን በወገብ ድጋፍ ስፓይናል ቦርድ እንለዋለን ከላይ እስከ ታች አስራን ከወደቀበት ቦታ ወደ ኮምቦልቻ ኤርፖርት አንመጣ ኮምቦልቻ ኤርፖርት በፕራይቬት ጀት አዲስ አበባ መጥቶ ከአዲስ አበባ ኮሪያ ሆስፒታል አስገብተን በሶስተኛው ቀን ከፈረንሳይ አውሮፕላን መጥቶ ኤር አምቡላንስ ሄዶ በጣም ሁሉ ነገር ተጠግኖ ህይወቱን መኖር እንደቻለ ራሱ ሪስፖንድ አድርጎልናልና ይሄ የውጭ ነው። አገር ውስጥ በጣም እኔ መቼስ በጣም ትልልቅ ስማቸው መጥቀስ ማልችል ሰዎች ተቸግረው ለምሳሌ ከኔ ጋር ላይፍ ታይም ሆነ የሰራ ሐኪም የልብ ችግር ገጥሞት እኛን ስለ አሁን ለዘመዶቻቸው ምን አመድረስ እንደተጠበቀ ሆነ ለማንም መድረስ እንደተጠበቀ ሆነ በጣም ሪስፔክት ለምናረጋቸው ከምና ማያታዩች ይሄ ሲስተም ደርሶ ህይወታቸውን እንዲተርፍ አርገናልና ይሄ ባይሆን ኖሮ ይሄን ሰራም ለመስራት ይሄ ካላስደሰተ ይሄን ሰራ ባሰራው ጥሩ ይሄን ይሄም ያስደስተ ከሆነ ግን አሁን እንኳን ሳወራው በጣም ደስ ብሎኝ ነው ማወራው ስለዚህ በጣም ብዙ ትዝታዎች አሉ እኔ ወሌ ምን እላለሁ አብረው የሚሰሩ ሰዎች በየቀኑ ታሪክ ልንሰራ እግዚአብሔር ይፈጠረን ሰዎች ይሄን አንደርስታንድ ማረጋለሁ በየጥሪው ታሪክ አለ እኛ በአንድ ምል በሌላ ኢንቮልቭ አድርገን ህይወት ያዳንበት በየነ ማሰብ የኢመርጀንሲ ሜዲካል ትሬኒንግዎች ደግሞ የተለያዩ አይነት ትሬኒንግዎች የሚሰጥ ትምህርት ቤት አለህና ምን ይመስላል ይሄ እንደ ዘርፍስ እናየው ምን ያክል ኢምፓክት አለው ምን ያክል ሰርቶበታል እና ምን ያክል ኢምፖርታንት ነው ለዘርፍ አሰልቺ ስራ ነው በየቀኑ አምቡላንስ ላይ ተንጠልጥለ ነው ስለዚህ የተሻለ ኦፕሽን ካላቸው በፓሽን ካልሆነ ትተሆነ ይሄዳሉ ስለዚህ ምንድነው ዓለም ይሄንን የፈታው ስንል ኢመርጀንሲ ሜዲካል ቴክኒሺያን ብሎ በዲፕሎማ ሌቭል ላይ ያሰለጥነና እስከ ማስተር እስከ ፒኤችዲ ድረስ ፓራሜዲክ ብሎ ይቀጥላል ስለዚህ ይሄን ነገር ማድረግ አለብን ብለን አሰብን እና እንግዲህ ስታስብ ደግሞ ኦፖርቹኒቲ ይፈጠራሉ ይሄን ያሰብን ይያለን እኔ አንስቴቲስት ነኝ ፓራሜዲክ አይደለሁ ስለዚህ ፓራሜዲክ ላይሰንስ ያለው ሰው ያስፈልጋናል ትልቅ ሙያ ነው ብዙ ገንዘብ ያስከፍላል አሁንኛ ሪሞት ሜዲካል አሲስታንት ላይ አሁን ትልልቅ ካምፓኒዎች ሲመጡ አይኖ ነው እኛ ስታንዳርድ ሰርቲፋይድ የሆነ ፓራሜዲክ ነው እንድታረጉልብን የምፈልገው ሲባል ከሳውዝ አፍሪካ ይመጣል በጣም ብዙ ሺ ዶላር ተከፍሎት ስለዚህ ይሄ ስራ የኛ ወደፊቱ በቃ ትልቁ ስራችን ነው ብለን አሰብን ግን እንዳልከው ደግሞ ጤና ጥበቃ ምን ትርግር ስልጣና ወስደሃል ይሄን በተመለከተ ቤዚክ ላይፍ ሳፖርት አድቫንስ ላይፍ ሳፖርት አድቫንስ ትራውማ ላይፍ ሳፖርት የሚባሉ ብዙ ያጭር የረጅም ጊዜ ስልጣናዎች አሉ እኔ ይሄንን ያሰብኩኝ እንግዲህ ዛ ጊዜ አቅም የለኝም ሄጄ ትሬኒንጎቹን ለመውሰድ አንድ ጊዜ ታስታውስ እንደሆነ እኛ በተፈጠረን በሁለት አመት ይሆናል 2010 ይመስለኝ በፈረንጅ ኮልፌ ላይ ትልቅ አደጋ ተከሰተ አደጋው አትስፖት ትልቅ ተከታታይ የጫነ ሎቤድ መኪና ሁለት ምንድነው ተለየ ተጎታች ያለው መኪና ገበያ ውስጥ ገብቶ አትስፖት 28 ሰዎችን ገደለ 18 አካባቢ እኛ የዛን ጊዜ ገና ማስተራችን ነው ያለን ሶስት አምቡላንስ ነው አስተውሳለሁ ወዳጄ አሰፋ መዝገቡ ይባል ትራፊክ ፖሊስ የዝቡኑ የነ ታራፊ ሳቸው ደውለው እንዲየነ ችግር ተከስቷል ሪስፖንስ አርጓል አምቡላንስ የነበረውን ሁሉ ይዘን ሄደን እንኳን የዛን ጊዜ ዛሬም ምንም አይነት እንደዚህ አይነት ስራ ብንሰራ አስር ብር የሚከፍለን
ሲስተም እንደሌለ እናቃለ ግን ኢት ኢዝ ኖት አባውት ክፍያ አሁን ህይወትን ስለማጥረፍ ለያስተውሳለው በጥንሽ ደሃዴቃውስ ደረሰ ከቅዳሜ ቀን ነው ከቀኑ ጧት 4 ሰዓት እስከ 11 ሰዓት ድረስ ይህን ስንሰራ ቆየ እኔ እንዳልኩ የአንድም ይሄን ድርጅትን መሰረት ያደረገኝ የድንገተኛ ህክምና አገልግሎት እንድስ መሰረት ያደረገኝ የትራፊክ አደጋ ነው። እዚህ ገና ጠብታ ወደ መስመር ሲገባ መጀመሪያ ያረኩን ነገር ስልጠና መስጠት ነው ለትራፊክ ፖሊሶች። ወደ 2000 የሚሆኑ ትራፊክ ፖሊሶችን አሰልጥነን ነበር። በአሜሪካ የሚኖሩ በካናዳ አሜሪካ የሚኖሩ የህክምና ማያቶች ኢናፓ ይባላል የዛን ጊዜ። ከዛ እንደ ድንገት ቅዳሜ አደጋው ሊከሰት ያለፈው ቅዳሜ ደግሞ በነፃ 300 የሚሆኑ ትራፊክ የሚጨርሱ ትራፊክ ፖሊሶችን 18 አካባቢ የትራፊክ ማሰልጠኛል። ሁልጊዜ የዛም ጊዜ የነበሩ አላፊዎች ናና ለአንድ ቀን ሊጨርሱ ስለሆነ አንድ ቀን ደግሞ መጀመሪያ ህክምና እርዳታ አሰልጥነን ይላሉ። ለዚህ ሁልጊዜ ስፖንሰር አድርጌ በነፃ እኔና ጓደኞቼ ስልጠና ሰጣለ። ባለፈው ቅዳሜ ይህን ስልጠና ሰጠን። በዚህኛው ቅዳሜ አደጋ ተከሰተ። ስለዚህ 18 አደባባዩ ላይ ባለፈው ቅዳሜ ስልጣን ያወሰደ ትራፊክ ፖሊስ ቆሟል። አሁን የሰውን አይደለም የእግዚአብሔር ኔትወርክ ነው መሰረው ምነግራችሁ። ከዛ ላይኛ ተዘው ውስጥ ገብተን እየሰራ ነው ሰው በጫንን ቁጥር የኛ አምቡላንስ ያልፋል እየጮኸ። የካናዳ አምባሳደር ቢሮአቸው ሳር ቤት ሚኖሩት 18 አካባቢ ስለዚህ ጨዋታ የአምቡላንስ ጨዋታ በጣም ሲበዛ ምንድነው የተከሰተው ብሎ ስማቸውን ረዘንግቻለሁ ሴት ነበሩ እስቲ ብለው ከሹፌራቸው ጋር 18 ማዞሪያ ጋር ይመጣሉ። ትራፊክ ፖሊስ እንግዲህ ያይችልም ሹፌራቸውን ግዜ ያይችላል ስለዚህ ጠይቅልኝ ምንድነው የተከሰተው ይናገራቸዋል። ይሄ አምቡላንስ የማን ነው ይሉታል። አይ አንድ ዶክተር ነው ጥቁር አንበሳ ሲሰራ ነበር አሁን እንዲህ ነው ጠብታ ይባላል ወይ አብራራል። እንደውም ባለፈው ቀዳሜ እኔንም ጭምር አሰልጥቶኛል ይሄን ነገር ቢከሰት ምን ማድረግ እንዳለበት። በጣም ይገርማቸዋል እሳቸው። ታዲያ ማንንም ይከፍለው ይሉት ማንንም አይከፍለው ምርግጠኛ ነኝ ባለፈውም መጥቶ ለኛ በነፃ ነው ስልጠና የሰጠን። በጣም ይገርማሉ። በ15ኛው ቀን እኔ በወርቅ የተጻፈ የካናዳ ኤምባሲ ራት ተጋበዝኩ። I have never been invited before. ዘላ ነው ያልገባኝ። እንግዲህ ብዙዎቹን ህመምተኞች ያደረሰነው ጳውሎስ ሆስፒታል። ስለዚህ መጨረሻ ላይ የቀኑ ቀን የግብዣው ቀን አስተዋውሳለሁ ካዲ ቮልስዋገን አምቡላንስ ነበርኝ። ስለዚህ ቀን ሰራ ነበር ልብስ አለኝ አምቡላንስ ውስጥ ረፈደ ቢና ማምቡላንሱን ይዤ ኤምባሲ ውስጥ ገባሁ። አምቡላንሱን አቆቤ ስገባ አምባሳደሯ አያቆኝም ግን ስሜን ወስደዋል። ክብረትን አሉኛው ዛሬ ጥሩ ነው 100 ሰው ጠርቻለሁ አንተ ደግሞ አምቡላንስ ይዘህ መጣል ስለዚህ ችግር ቢገጥመን ሴፍ ነን ነገር አሉኝ ማለት። ኦኬ ብዬ ወደ ውስጥ ገባሁ። ከግብዣው በኋላ ብዙ የጳውሎስ ሆስፒታል ሐኪሞች አገኘሁ። ምንድነው ሲል አይ በቀደም ይሰራ ነው አሉ። ምንም አቀው ነገር የለም። እዛላ እሳቸው ደውለው በጣም ነው ኢምፕረስድ የሆንኩት። ማንም እንደማይከፍለው አውቆ ብዙ ኢትዮጵያ ደሃነች እንላለን ግን እንደዚህ አይነት ልብ ያላችሁ ሰዎች አሉ። ስለዚህ በጣም ኢምፕረስ ለሆንኩ 30,000 ዶላር ዶኔት አደርጋለሁ ብለው 30,000 ዶላር ሰጡኝ። በአይና አባ በኩል ከዛ በኋላ ምን ታረግበታለህ ብለው እዛው ጠየቁኝ። አስተዋውሳለሁ የአሜሪካ አምባሳደር የዛን ጊዜ ዶናልድ የማማቶ ነበሩ እሳቸውንም አግኝቻቸዋለሁ። እዚህ ላይ ጎይ ነው ጊዜ ፕሮጀክት ገንዘብ ካገኘሁ እንደምሰራ አውቃለሁ። ስለዚህ የዛን ጊዜ ያልኳቸው በመኪና አደጋ ምክንያት ብዙ ቁጥር የሚያስመዘግብ ፕሪቫለንስ ኦፍ ሮድ ትራፊክ ኢንጁሪ አንደኛ አዲስ አበባ ነው፣ ሁለተኛ ኦሮሚያ ነው፣ ሶስተኛ አማራ ነው፣ አራተኛ ትግራይ ነው፣ አምስተኛ ሐረር አካባቢ ነው እና በዚህ ምክንያት ለነዚህ ሰዎች ስልጠና መስጠት ነው ማሰባሉ። ስለዚህ ስልጠናውን ሲጨርስ ሪፖርት ጻፍልኝ አሉኝ። ስልጠናውን ሁሉም በትግራይ በአማራ በጅጅጋ በአዋሳ በኦሮሚያ አርገን ሪፖርት ስንሰጣቸው እኔ ለአንድ ወር
ካናዳ ተላኩ። ካናዳ የቤዚክ ላይፍ ሰፖርት አድቫንስድ ላይፍ ሰፖርት ስልጣናው ስጄ በዛ ሰርቲፋይድ ሆኜ መጣው። በሱ ሰርቲፊኬሽን ጤና ተበቃ መለከትኩ። አሁን እንደዚህ ቁጥ ነገሮች ስለ ህልሜ አሁንም ህልሜ ነኝ የኢስት አፍሪካን የድንገተኛ ህክምና ትልቅ ዩኒቨርሲቲ መክፈት ነው። አሁን ደብረዘይት ላይ መሬት ገዝተናል። እሱ ለሱ ቪዥን ነው የሚሆነው። ከዛ በኋላ ኮሌጁን አሰብን። ኮሌጁን ስናስብ እኔ ስልጣ የአኪመን ፌሎሺፕ ፕሮግራም ይባላል። እሱም የራሱ ታሪክ አለው። የሱ ሰልጣኝ ነኝ እና ከኔ ጋር የሰለጠኑ ሰዎች አሉ። እኔን ስራ በጣም እንደራሳቸው የሚቆጥሩ በዚያ ጋር በጣም አመሰግናታለሁ። እኔ የ2015 የአኪመን ፌሎ ብሪክት ተራፈ ትባላለች። እሷ አመቻችታሊ ኖርዌይ ሄጄ እሷ ሜዳ ፒች አርገን የመጀመሪያውን አራት ባቾች ምናስመረቀት ገንዘብ ሴኩር አረጋግን። ኢመርጀንሲ ሜዲካል ሰርቪስ ሲስተም ቴክኒሽያኖቹ የተለያየ የራሱ ካሪኩለም ነው ያለው። እነዚህ ዶክተሮች አይደሉም፣ ነርሶች አይደሉም፣ ላብራቶሪስ። እነዚህ ሲጀመር ኤምቲዎች ናቸው፣ ሲቀጥል ፓራሜዲክ ነው የሚሆኑት በመጀመሪያ ዲግሪ ደረጃ። ስለዚህ ሶስቱ ባቾች በዲፕሎማ የሚመረቁ እኔ በስኪል ነው ማምነው። እነዛ ፓሽኔት የሆኑ ሰዎች በመጀመሪያ ዲግሪ ደረጃ ማለፍ አለባቸው ብዬ ነው ማሰብ። ግን በፊት ህክምና ውስጥ የገቡ ሰዎች ብታስገባቸው በጣም ችራው ከባድ ስለሆነ ወዲያውኑ አቮይድ የሚያደርጉት። ስለዚህ ለእኔ ይሄ እንደ ወታደር እንደ ሐኪም እና እንደ ሹፌር የምትሆንበት ሙያ ዓለም ላይ ስዞር አምቡላንሱን የማይነዳ ፓራሜዲካ ላይ አንዱ መስፈርት አምቡላንሱ ማሽከርከር ራሱን የቻለ ፕሮፌሽን ስለሆነ ሰው ዘሎ አምቡላንስ አይነዳም። አምቡላንስ ራሱን የቻለ ካሪኩለም አለው። ስለዚህ ከጤና ጥበቃ ሚኒስቴር ጋር ሆነን ካሪኩለሙን በመጀመሪያ ያሰራል ሪኮግናይዝ ተደርገናል። በዛ ካሪኩለም ነው አሁን እነዚህ ልጆች እየሰለጠነን ያለ። ይህ ሶስተኛ ባቻችንን አሁን እናስመርቃለን ኦክቶበር ላይ ማለት ነው። ብዙ ትሬንድ ሰው ቢኖረን ግን ምን ያክል ሰው ከሚሞተው ምን ያክል ፐርሰንቴጅ ሚኒማይዝ ማድረግ ይቻላል? ፕሪ ሆስፒታል ኬር ላይ ህይወትን ማቆየትና ዲሳቢሊቲ መቀነስ በእነዚህ ሰዎች ነው። አሁን እንዳልኩ ነው ብዙ ሰዎች በማስተርሳችን ሌቭልም እየተማሩ ነው። እዚህ አካባቢ ጥናቶች እየመጡ ነው። ግን ይህን ያህል ብዬ ምነግር ነገር የለም። ግን ሲግኒፊካንትሊ ሰዎች ሲወድቁ መነሳ ሳይንስ መሆኑን አንደርስታንድ ያደረገ ቤተሰብ ነው ልጁ ህመምተኛውን የሚያድነው። ያንን ለማምጣት ደግሞ የሰዎች ሁሉ እውቀት መሆን አለበት፣ የመጀመሪያ ህክምና እውቀት። እሱን ለማድረግ ነው እውቀቱን የሚሰጡ ሰዎች ፕሮፌሽናል መሰልጠን አለባቸው። አድቮኬትም መደረግ አለበት። ኢምፖርታንሱ የምታመጣ በአድቮኬሲ ነው። ስለዚህ እኛ ብዙ ስራ ይጠብቀናል ከመንግስት ጋር አሁን የምንሰራው። ግን ለእኔ ይሄ ለዚች ሀገር ይሄ መንገዷ ነው። ደህንነትንም እናስተምረው ከእነሱ ጋር ነው። ደህንነቱ የጠበቀ ህብረተሰብ አደጋው ትንሽ ይሆናል። አደጋው ትንሽ ከሆነ ኳሊቲ ኬር መስጠት እንችላለን የሚል አልጎሪዝም አለን፣ ማንም በቀላሉ ሊረዳ የሚችለው። ስለዚህ ኮሌጃችን አሁን በምንሰራው አይደለም የምንሰራው በጤና ጥበቃ የሂማን ሪሶርስ ኒድ 26 ሺህ ኢመርጀንሲ ሜዲካል ቴክኒሽያኖችን በሚቀጥሉ 5 ዓመት ኢትዮጵያ ትፈልጋለች። እኛ ደግሞ 5000ን 10 እና 20% ማሰልጠን ፈልጋለን። ግን ሂውጅ ገንዘብ፣ ሂውጅ ኮሚትመንት፣ ሂውጅ ቴክኒካል አሲስታንት ይፈልጋልና ትንሽ ገንዘቦችን ለማግኘት የሞከርን ነው። ልጆችን በአዲስ ሙያ ስለሆነ ሰዎች ገንዘባቸውን ከፍለው ለመማር ብዙ ይቸገራሉ። ማለማመድ አለብን። በጣም ሊጠቅም የሚችል ኤክስፖርት ልናረገው የምንችለው ሙያ ነው፣ እውነቱን ንገረኝ ካልከኝ። ስለዚህ ወደዛ ግን የምናመጣው በስኮላርሽፕ እያስታመምን በጣም ጠቃሚ መሆናቸውን ለልጆቹ ስናስረዳ ነው። እና አሁን እኛ ጋር ሁለት የእኛ ልጆች ኖሮ ሄደው በማስተርስ ሌቭል የፓራሜዲክን ተምረው መጥተዋል። እነሱ ናቸው የሚያስተምሩልን። በጣም ደስ ይላል። እሱ ብቻ ሳይሆን አንድ ያስታወስኩት ዩኒቨርሲቲም ላይ ኢንቴግሬሽን የሚያስፈልግ ይመስለኛል። እኔ አንድ ኮርስ ወስጃለሁ የፈርስት ላይክ ሪስፖንድ ኢመርጀንሲ ላይ እንዴት እንደሚደረግ ማስታወሶ ሞር ትንፋሽ ምናምን ብቻ ለሁለት ሳምንት ወር ለአንድ ሳምንት ነው ኮርሱን የወሰድኩት። እና ያው ጀነራል ከሆኑ ኮርሶች አንዱ መመረጥ የሚችል ኮርስ ነው እና ቢያንስ ሲታሰብ
ከቤተሰብ ውስጥ ከብዙ ቤተሰብ ውስጥ አንዱ ቢያቅ ቲንክ ጥሩ ነገር ይመስለኛል። እዛኔ በዚህ መልኩም አላየሁትም አሁን በማየው መልኩ። አይ በጣም እኛውን ላለፉት 10 አመት ማለት ይችላልው በጣም አመሰግናቸው ለከሸገር 102.1 ጋር ሆነን ቀዳሜ እኛ ፕሮዳክሽን ኮስቱን ይችላል ላለፉት 10 አመት ማለት ይችላልው ከተሳሳትኩ ይልታረም እናስተምራለን ከ10 እስከ 15 ደቂቃ ቾኪንግ ምን ቢደርስ ምን እንደምታረጉት ይያልን። ይሄ አሁን እኛ ያላፊነት አይደለም ራይ በጣም ብዙ ገንዘብ ያሰጣን ግን የሶሻል ኢንተርፕራይዝ ኮንሰፕት ይሄ እንደነዚህ አይነት በጣም ኢምፖርታንት የሆኑ ነገር እንዴት ወደ ህዝቡ ሰርጸው የሁሉ ሰዎች ዕውቀት ሊሆን ይችላል ብለን እናስባለን። በትልቁ ነገር በህይወት ኦር ማን ነው ኢንፍሉዌንስ ያረጋ እነቱ ለመናገር የአባቴ በጣም ኢንፍሉዌንስ አለብኝ በፐርሰንት ማስቀመጥ ባልችል እኔ ብዙ ነገር ያባቴ ነኝ። በዲፈረንት ዘመን መለው መወለዳችን ነው ሀገሬን በጣም ወዳለሁ ሀገሬን የወደድኩ በመክንያት በአባቴ ነው። አባቴ ኮሪያ ዘማች ነው ጅቡቲን ሳያቅ ስለ ኮሪያ ይነግረኝ ነበር ስለ ዘመተበት ሀገር። እኔ ስድስተኛ ልጅ ነኝ ከኮሪያ ሲመጣ ነው የተወለድኩት። ስለዚህ ለኔ በቃ እናታችን ነች ለሁላችንም እንደምታውቁት። አባቴ ግን ለኔ በቃ መስመሬ ነው ብዙ ነገር ከሱ ወስጃለሁ። የተጋነነ ናይቪቲ አይበት ነበር በዚህ ዘመን ምናልባት በጣም ተቸገረ ምትኖርበት ነገር አንድም በጣም በአማርኛ ምን እንደሚባላል አቅም ነው ናይቭ መሆን ማለት አለ ነገሮች ይሻላል ተሻሉ ይሆናሉ ብሎ በቀና ለማየት መሞከር። አባቴ እሱ የራሱ ዘመን ኢንተርፕረነር ነው እኔ ስራ ሰብ እንደው ለመነገዳውን ምላችሁን ነገር ለመስራት ሞክሬ አንዳንዴ ትርፍ ገንዘብ ልሰጥ ስፈልግዋል ሞት ነው ከኔ ገንዘብ መውሰድ ማለት ነው። እኔ ራሴን ጂ ያለው የሚል አይነት ሰው ነው ሰልፍ አሰርቲቭ ነው። ንቦች ነበሩት ከብቶች ነበሩት ወይን ነበረው 12 ልጆች ነበሩት። እነዚህ ልጆች ሁሉ በፍጹም የማይደራደርበት ነገር ትምህርት ነው። ስለዚህ በጣም በአባቴ ኢንፍሉዌንስ ሎኛለሁ ወደ ኋላ ሂጄ ሳይ በኔ የሱ የራሱ የዘመን ኢንተርፕረነርሺፕ ማለት ዲፕ ኢንሳይድ በተመረመረው ራስን የመቻል ስነ ልቦና እኔ ከማን ምንም አልፈልግም የማለት ስነ ልቦና። ለዚህ ነው ብዙ ጊዜ ወጣቶችን በጣም ወደ ኢንተርፕረነርሺፕ ምገፋፋው ምክንያቴ እኔ ኢንተርፕረነር ማይንድሴት ያለው ሰው ቫዮለንት ሲሆን አይቻለም። ምንድነው ብለ በደንብ ስትመረምረው አንድ ፕሮዳክት እና ሰርቪስ ወደ ገበያ ለመላክ የሚሞክር ሰው ዘሚኒማ ሊሸጥለት የሚያስበውን ሰው አስባል በየሰዓቱ። ስለዚህ ኮንሱመር ያለው ሰው ኮንሱመሩ ምንም አያረቅ። ስለዚህ የወደፊት ኢትዮጵያታ በዚህ ልክ የሚያስቡ ሰዎች ይሆናል ብዬ ነው ማስበው ነው ያን የሰርኩት ካባቴ። አንድ ጊዜ 6 አመት በፊት ነው ይመስለኛል አንድ ፕሮግራም ላይ ብሉምን ፋየር ቻርጀር ላይ ነበርኩኝ አንተ ስፒከር የነበርክበት ቀንና የሆነ ጥያቄ መለስከው መልስ በጣም አሪፍ ነበር የዛኔ። ብቻ መከላከል ላይ ለማያተራም ብሎ አንድ ልጅ እኔ ይሄንን እየሰራው ነው ይሄን በደንብ አርግለ በስራ ጥረት አረጋለሁ አንተ ወይም ሌላ ሰው ያንን ይስራው። ብዙ ጊዜ ያው አንድ ነገር ጥሩ አርገ ስታስኬድ ሁሉም ሰው የመጣ ይሰጣል። ሶ አንዱ የክላሪቲ ሁለተኛ ደግሞ ያው ብዙ ሰው አትበዝብሶ ወይም ያልፋል። ቦልድ መልስም በጣም ገርሞ ይነበረ የዛኔ። አው ወደ ለመናገር ለይ ብዙ ሰው ህይወቱ እኔ እንግዲህ ወደፊት መጽሐፍ ጽፋለሁ ፐርሰናል ህይወታችን ሃይሊ ፖለቲሳይዝ ነው። እኛ ብዙ ጊዜ ስናስብ የሚመስለው ሜንስትሪም ፖለቲክስ ይመስላል። ብዙ ሰው ኢትዮጵያ በደንብ መመርመር አለበት ፐርሰናል ላይፍ ራሱ ፖለቲሳይዝ ነው። አንዱ እሱን ማሳያ ምንድን ነው ብዙ ሰው ሰው በስራው መመዘን አለበት። እኔ መወቀስ ያለብኝ በስራዬና በስራዬ ሃይማኖቴ ቤቴ ነው ወይ ማምንበት ቦታ ነው። ዛሬም
ብዙ ኮንትሪቢዩት ያደርጉ። ለምንድን ነው ወደዛ ለማስተካከም የሚሞከረው? ወጭ ነው መበዘኛው ሚዛኑ ከተሳሳተ ውጤቱ ይሳሳታል። ስለዚህ ብዙ ሰው ሃይማኖቱን ኮንትሮል ይበላል። ሊትራሊ ብዙ ሰው ቢዝነሱ እዛ ውስጥ ነው የሚቋጠረው። ትክክለኛ ፕሮዳክትና ሰርቪስ አይደለም የሚሰጥ ያሰላል እሱን በኮሚኒቲ ውስጥ ያለው ነው ኢንተግሪቲ ይሽዋል። ብዙ መመዘኛው ከተቻለ ኤቭሪቲንግ ነው የሚሳሳተው። እና እኔ አይ ትራይ ቱ ቢ ቬሪ ቦልድ ምክንያቱም ሰዎች ናይቭሊ መናገረው ይመስላቸዋል። በዴብዝ ነው መናገረው። አሁንም ቢሆን ነገም ከነገ ወዲያም ከብዙ ነገር ፖይንት ኦፍ ቪው ኢትዮጵያዊነት በትክክል መመርመር አንስተው ሊሆን ይችላል። ምናልባት አሁን በባልካው ነገር ግን ምንድን ነው በህይወት ከህይወት የተማርከው አንድ ጥበብ ወይም ምዝደም ለምታስበው በዚህ በሄድክባቸው በሙሉ ጉዞዎች ማለት ነው? በጣም በቃ ይህን ባልሰራው ኖር እንዴት አይነት ሰው ነበር መሆነው ብዬ ነው ማስበው። ማለት ጀርኒው የሚሰጥህ ትምህርት ጀርኒውን ካልተራመድኩ በቀር ማታገኘው ትምህርት ነው። በጣም ከምታስበው በላይ ብዙ አይነት ሰዎችን ሚታርቅ ያለው ተገናኝ ያለው በጣም ብዙ ነገሮችን ተምር ያለው። ግን ሁልጊዜ ምን ወጣቶች መከረውና ለኔ በጣም ትልቅ ትምህርት ይሆነኝ በህይወት ውስጥ የምትፈልገው ማወቅ። ብዙ ሰዎች ገንዘብ ይፈልጋሉ ኢትስ ኖት ሮንግ። ግን ገንዘቡ ነገ በማያስተኛ ነገር ውስጥ አታርገው። ነገ ያስተኛ ሰዎች በደል ብዙ ሰዎች ሞተውበት መታገኘው ገንዘብ እመኔ አንተና አንተ ብድር ልብስ ሆናችሁ በፍጹም አተኛትም። ፈይትልን የማያስተኛ ገንዘብ ተምንፈልጋል። ግን ገንዘብ መፈለግ ትክክል በጣም ሌክዥሪየስ ህይወት መኖር ትክክል። እንዴት እሱ ኖርከው ነው ጠየቂ። አሁን አይመስልም በምንም ይገኝ ትችላል። ግን የማያስተኛ ነገር ላይ ምንም ሶስት ኬትን እኔም ስራዬን በምችለው አቅም ለመስራ መሞክረው መታሰር ስለማልፈልግ ነው። ማታ ስገባ ምንም ነፃነቴን ተጋነንም ነገር አልፈልግም። በማይቆረቆረኝ እንቅልፍ እንዲወስደኝ ይፈልጋሉ። ስለዚህ ፍሬም ካረኩ አትባክንም። ካልባከንክ ፎከስ ትሆናል። ፎከስ ከሆንክ ትክክል ሰክሰስፉል ትሆናል። ሰክሰስ ደግሞ መንገድ ነው። ስለዚህ ለእኔ ህይወት ፎከስ የማድረግ ዊዝደም ሰጥቶኛል ብዬ አስባለሁ። የተሰጠኝ ማወቅ እኔ በኢትዮጵያ ህዝብ ብዙ ሰዎች የምታወስ ከሆነ እንዲያስታውሱ የሚፈልገው በኢትዮጵያ ድንገተኛ ህክምና ታሪክ ውስጥ ያጠረኳትን ትንሽ ነገር ያ ማንነቴ ነው። አሁን ጎግል ብታረግ እሱን ታገኛል። አይ ላቭ ኢት ቴንክ ዩ። በጣም ብዙ ነገር ተምረናል እና ብዙ ህይወትን እያዳንክ ነው። ትልቅ ስራ ነው በጣም ከቢዝነስ ከመሆኑ ያለፈ ደግሞ የሰው ህይወት ማዳን በጣም ትልቅ ነገር ነው እና በጣም ሪስፔክት እናደርጋለን እንደ መሪ የምትሰራውን ስራ እና መልካሙን በሙሉ ደግሞ እንመኝልሃለን። ወደ ኤር አምቡላንሱም እንድትገባ ዩኒቨርሲቲውን እንድታሰፋ መልካሙን በሙሉ እንመኝልሃለን። ቴንክ ዩ ጥሪያችንና ክብረ ስለመጣ በጣም ትልቅ ሪስፔክት ነው ለስራ ያለኝ። በጣም ነው የማመሰግነው። እኔም እግዚአብሔር ይስጥልኝ። እናንተም በርቱ። አመሰግናለን በጣም ክብረት። መሪዎች የዚህ ሳምንት ፕሮግራማችን ይህንን የምስል ነበር። መልካም ሳምንት።